سلام ناس تلنت ملكاتو تشين دمنو على تشين دمنا مشاتو كأنكر ميديا زغجت كلي أكبر سلام تشين نكربالن بوقتها هي good day like أتو أندارغاتو سكيعار ويتها لنا درجنو أتو أندارغاتو كذي سجيل لرتشم كذي كميديا وتفطوال كميديا ويتافو بتن مكناتن دم ليلوش good day وتشين أستن نو أيالن كنيا عارن دكتو يجيب جاتشين نو أبراتشونو ملكام كذي أنا أستلني أتون درجة شوسي كين دمنوالك دمك سنة بدك. سلام مساعين ده سنة بدك أنت. أنا نين دمنال دمو تفا من دونو ثم اللي سير كندي ده إنترا. أنت مك على الرسم ده سوا سامي تيالو ينن ما ودر ترايدونو ويتافا ميل كل جزء كميديا ستافا يتن دالو ما خلا لقيت إياك أنا شيء أعرف بيت لون ده أنا ثم رجع متأيّا لمية وروتنا أنا ليت زيونا لوت لندن عن بهدم شجرة لونا كرا دلهم من الملك الكايم يلبينيم كذي كده مو بهدم بدو بكسارم بعد دواباي يقدر سكوت كده ينوني كير تراغارا بقلب بشاد دلهم يسترانا يجيب يعقولينات بتابي تتنا كرمونا لبت إثيوبيا إرترا استراتيجية وعقارنات إثيوبيا من دسا كإرترا غار إثيوبيا يمينورات قنوينات كاليلو چاگر وچكار اندمي درق ترا قنوينات مهوناي چلم وقتاوي تكم بچالاي يتمسرت مهوناي چلم دلق يتاوي تكم غار يتساسر مهونا اللبت نايا إثيوبيا ناك إرترا غارا بقوامي تكم بقوامي وداجنات متساسر የምትችል ቀዳሚ ሀገር ናት በየት ተጋግም የተናገረ ያለው ያ ቆም ያልተቀየረ በየጊዜ ወደ ኤርትራ ሄደ ወደ ባምኔ ቢሉት ነገር ለምን እንደሚነሳ ይገባኝም ያለው መሰረታው የሁለቱ ሀገር ሀገሮችና ህዝቦች የግንኙነት መርህ ይሆን አለበት በአካባቢው መልካም ጉርብትና ላይ የተመሰረተ ፖሊሲ ሊኖር ይገባል የሚል ኤርትራ መንግስት ባለስልጣናት ሲያቀርቡ كل جزء من المكاره كرو وده السودان وده الصومالي منامن نقدر كمان ترى تشوفيت كبيتن نقدر بلا يمنك تكربا تجارا إثيوبيا نو ملكام غربت نالي ورا تجربا بيجن من المكاره كرو بإثيوبيا بكل كل جزء كإرترا أركو يعني ولين وش بوتا وش لا هي دو داجي نت منامن كمان تفيت ببزور نقدر تبقى قني من نت مفتر متشالبت أجر الناس بجارا ملكام قني من نت مفتر تيكبالي من المنات ميالين سرزي ምንም የሚያስገርም ነገር አይደለም ወደ ኤርትራ ሄድም ይሄንን አመለካከት ለማንጸባረቅ ነው ሄድም ታዲያ ምን ነው ተፋ እንግዲህ በሚዲያው ላይ አትታይም እንደዚሁም አንዳንድ ጽሁፎች ላይም ማትታይበት ሁኔታ ነው ያየነው ምንድነው ያጠፋ ምክንያት ይታወቅ ነበር ወድ እንግዲህ ያው ከዚህ በፊት ነው ቀድም ያነግረ ያለሁኝ እንግዲህ አክቲቪስት አይደለም ማለት ትልቁ ችግር አሁን በተለያዩ ጉዳዮች ላይ ዝም ባላችሁ አስተያየት አልሰጣችሁ ምናምን የሚለው በቃ የተለመደ ነገር አለ አንዳንዱ ሰው 50 ሺህ ጊዜ ትዊተር ላይ ፖስት ያደረገ 30 ሺህ ጊዜ ፖስት ያደረገ ሰው አለ እኔ ተደምሮ 200 ማል ደረስኩምና በየቀኑ ለሚከሰቱ ነገሮች በጎም ይሁን መጥፎ ነገሮች እዚህ ፌስቡክ ላይ ትዊተር ላይ አስተያየት ሰጥ መገኘት አልችልም አልፎ አልፎ ጽፋለሁ በሚዲያም ላይ እንደዚሁ በየጊዜው እየወጣው በወቅታዊ ጉዳዮች ላይ አስተያየት ሰጥበት ሁኔታ አይደለም ይሄንን የሚሰሩ የሚዲያ ሰዎች አሉ። የኢኮኖሚያ ጉዳይ ሲሆን አሁን አንተ እንደምታቀርበው በኢኮኖሚ ሙያ ያላችሁ ሰዎች ታቀርባለህ የፖለቲካ ጉዳይ ተንታኞች አሉ ታቀርባለህ በማህበራዊ ጉዳይ ታቀርባለህ እና እነዚህ የሚሰሩ ሰዎች ሚዲያውን ማሳተፍ አለበት እና በተለያየ ጊዜም የሚነሳልኝ ጥያቄ አለ አሁን የተለመደ ነገር ሆኗል ሰዎች ያቀርቡ መከራከር እኔ እውነት ለመናገር በተለይ በአሁኑ ሰዓት ላይ ትግሉን ከሚደግፉና መሰረታዊ ቅራኔ ከሌላቸው ከትግሉ ጋራ ሰዎች ጋራ በአደባባይ ወጥቼ መከራከርበት ሌላ ስራ ቆሜ አይታየኝም ያለው መከራከር የሚፈልጉ ካሉ መሰረታዊ ልዩነት ያላቸው ሰዎች ጋር መከራከር እንችላለን ስለዚህ በሚዲያ እየቀረብኩኝም መከራከር አልችልም እነዚህ ሰዎች ትግሉን እየደገፉም ቢሆን ታሪካቸው የፖለቲካ ጀርባቸው ስብናቸው ላይ ጥመኝ ይችላል የኔም ላይ ጥማቸው ይችላል ያለው ነገር ግን የነሱ እና የኔ ስብና አይደለም አሁን ማከለው የሆነው ጉዳይ ማከለው የሆነው ጉዳይ ትግሉ ይደግፋሉ አይደግፉም ለትግሉ አስተዋጽኦ ያደርጋሉ ይስተያደርጉም ነው
ስለዚህ እንደዚህ አይነት ወይይቶች ክርክሮች አርጎ የሚሌ ሚዲያ ግብዣዎች ሁሉ ግዜ የማይሆን ያ ብንከራከር ማን የሚደሰተው? ወያውና እርስ በርሳቸው እየተጨቃጨቁ ነው እየተናታረቁ ነው የሚል የያብ የአህመድን ካምፕ እና የኢትዮጵያን ጣላቶች የሚያስተስት ስራ መስራት ነው የሚሆነው የሚል እምነት ስላለኝ እንደዛ አይነት ነገር ውስጥ ማለሳተፍ ነው። በሌላ በኩል ግን ሲሪየስ ሆነ መሰረታዊ ጉዳዮች ላይ እንከራከር የሚሉ ሰዎች ቢመጡ የወያኔ ሰዎች ቢሆኑ የብልጽግና ሰዎች ቢሆኑ አቅም ያላቸው ከራከር እንችላለን የሚሉ ካሉ ባንተ ሚዲያ ይሁን እኔ እንደውም አልፎ በራሳቸው ሚዲያ ሁሉ ከወያኔም ሰዎች ኦነግም ሰዎች ካቢ ሰዎች ጋር ለመከራከር በጣም እንቸገር ሰው አይደለሁም እንደውም በሚገባ መከራከር ይቻላል ማሳየት ይቻላል በህዝብ ፊት ርቃናቸው መስከረት ይቻላል የሚል እምነት ስላለኝ ለመከራከር ዝግጁ ነኝ። በሌላ በኩል በየጊዜው ሰዎችን ሚዲያ ላይ የሚያወጣቸው ነገር በተለያየ መንገድ በራሳቸው ላይ የሚሰነዘሩ አስተያየቶች ሲመጡ ነው። ይሄም በጣም ጊዜ አባካኝ ነገር ነው። ስራ ፈተው በተለያዩ ሚዲያዎች ማህበራዊ ሚዲያዎች የሆነ ያልሆነ ነገር በአንተ አይነት ሰዎች በሌሎች ሰዎች ላይ የሚያሰራጩ ሰዎችን መልስ ለመስጠት በየጊዜው ሚዲያ ላይ የምትወጣ ከሆነ ፌስቡክ ላይ የምትወጣ ትዊተር ላይ የምትወጣ ከሆነ ስራ መስራት አትችልም። እና ስራ ለመስራት ከፈለክ እነዚህ ነገሮች መራቅ መቻል አለብህ። እነዚህን አይነቶቹን ሰዎችን በተመለከተ አገር ቤት ያሉ የፋኖ መሪዎች ጊዜያችሁን እንዳታጠፉ ለእነዚህ አይነት ሰዎች መልስ ለመስጠት ብለዋል። ያ ቀጥታ በቀጥታ ነው። ጊዜም ጉልበታችሁን እውቀታችሁን ልምዳችሁን ለትግሉ ድጋፍ በመስጠት ብቻ አጥፉ ነው የሚሉት እነሱ። እና በዚህ አይነት መንገድ እየወጡ እንትን የሆነ ያልሆነ የሚናገሩ ሰዎችን መልስ አትሰጥም። እናም አንዳንዶቹንም አውቃለሁ። እራሱ የፋኖ መሪዎችን ከሀገር ቤት ማስጠንቀቂያ የሰጧቸው ሁሉ ሚዲያዎች እንዳሉ አውቃለሁ። ዝም ብሎ የተነሱ የማይሆን ነገር በመናገራቸው በተለይ ትግሉን በሚደግፉ ሰዎች ላይ እና እነሱም ወደፊትም እንደውም ጊዜውና ወቅቱን ጠብቀን እኛ ምላሽ እንሰጣችኋለን። ዝም ብላችሁ አጎንብሳችሁ መሰራት ያለበትን ስራ ሰው እንጂ የጎንዮሽ ውጊያ ፈጽሞ ውስጥ እንዳትገቡ ነው የሚሉት። ስለዚህ እንደዚህ አይነቱም ነገር አያመጣኝም ማለት ነው እኔ እና የኔ ስራ በጣም መሰረታዊ የሆኑ ጉዳዮችን ያነሱ ጥያቄ እየጠየቁ መልስ የመሸት የመፈለግ ስራ ነው። ኢትዮጵያ ለምንድን ነው ከቀውስ መውጣት አቃታት? በየጊዜው ለምንድን ነው የሚመጣ ለውጥ ሁሉ ህዝብ የተመኘውን ሰላም፣ ብልጽግና፣ ፍትህ፣ እኩልነት፣ መልካም አስተዳደር እውን ሳያደርግ ውርጃ ይገጥመዋል? ለምንድን ነው ሁልጊዜ ህዝብ ያምናል፣ ፖለቲከኞች ይከዳሉ? ይሄ አዙሪት እንዴት ነው የሚሰበረው? መቆም ይችላል ወይ? አሁን ለምሳሌ ያየን ነው ህዝቡ እንደ ትናንቱ ግፍና ግብሩ በዛብኝ ብሎ ተማሯል። በአማራ ክልል የምታየው ተነስቷል። ከዚህ ህዝብ ጎንም ግፍና ግብሩ በዝቶብሃል አለን እንመራሃለን የሚሉ ኃይሎች አሉ። ሌሎችም ቦታዎች ላይ ይሄ ነገር መቀጣጠሉ አይቀርም እና እነዚህ ኃይሎች በምን ሊደገፉ ይገባል? ለምን ሊደገፉ ይገባል? እነዚህ ኃይሎች እና ህዝብ እስካሁን ካየነው የእምነትና የክደት አዙሪት ውስጥ እንደገና ደግሞ የለውጥ ድል ሊመጣ እንዳይወድቁ መጠበቁ ምንድን ነው? ጥንቃቄ መደረግ ያለበት ከአሁኑ መታሰብ ያለበት ነገር ምንድን ነው? ካለፉት የለውጥ ውርጃዎች የምንማረው ትምህርት ምንድን ነው የሚሉ ጥያቄዎችን ማንሳት፣ እነዚህ በጣም ሲሪየስ ጥያቄዎች ናቸው። እነዚህም ጥያቄዎች መልስ ካልሰጠህ ስንተኛ ዘመን ጊዜያችን ነው በየጊዜው ለውጥ እየመጣ የውርጃ እየገጠመው እንደገና ከፍተኛ መስዋዕትነት ወደሚያስከፍል ሁኔታ? ያለፈው ይበቃል። አሁን የዛሬ 5 ዓመት የመጣው ለውጥ ያመጣው ነው ዳያየን። ስለዚህ ይሄ የኔ አይነቱ ሰው ስራ ይሄ ነው። በእርግማን እኮ ነው የሚመስሉ ያለው። ሁልጊዜ ለውጥ ይመጣል፣ ተስፋ ይደረጋል፣ ህዝብ ነው ተስፋ የሚያደርገው፣ ይከሽፋል። ስለዚህ ይሄ ነገር እርግማን ነው የሚል ጥያቄ ማንሳት አለብን። እኔ እርግማን ነው የሚል ነገር የለኝም። ፈጣሪ የሰጠንን ጭንቅላት ተጠቅመን እንዲህ አይነቱን አስቸጋሪ የሆነ ነገር መስበር የማንችልበት ማስቆም የማንችልበት ምንም ምክንያት የለም። ስለዚህ ይሄ በስራው መመርመር ይጠይቃል። ትግሉ ጥንካሬውና ድክመቱ የት ላይ ነው? የትኛዎቹ እንቅስቃሴዎች ናቸው ሀገርና ህዝብ የሚታደጉት?
ተጣምረው መሄድ የሚችሉት የትኞቹ ናቸው? ተጣምረው የማይሄዱት የትኞቹ ናቸው? እንዴት ይሄንን የክህደት ኖሩን በአደባባይ ያሰጣውን የአብይ አህመድን የክፎች፣ የዘራፊዎች፣ የሆዳሞች፣ የስምና የዘና ፈላጊዎች፣ የይሉንታ ቢሶች አገዛዝ በአጭር ጊዜ በአነስተኛ መስዋዕትነት ማስወገድ ይቻላል? ምን አይነት አደረጃጀት፣ ምን አይነት የፖለቲካ ርዕይ፣ ምን አይነት የፖለቲካ ትብብር የሚሉትን ነገሮች ማንሳት እና ለእነዚህ ምላሽ መስጠት ነው። ይህም በስፋት የሚሰራው ሰው ስለሌለ እነዚህ ነገሮች ላይ ማተኮር ነው። እነዚህ ደግሞ አንዳንድ ጊዜ በአደባባይ የማይወጡ ጽሁፎች ናቸው። በውስጥ ላሉ ትግሉን ለሚደግፉ ትግሉን ለሚያስተባብሩ መሬት ላይ ትግሉን ለሚመሩ በምናገኛቸው መንገዶች የምንጽፋቸውና የምንልካቸው ሰነዶች አሉ። ይህንን ስሰራ ነው እንግዲህ የቆየሁት ማለት እችላለሁ። አቶ አንደርጋቸው እንግዲህ ይህንን ጨምሮ እንደዚህ አይነት አስተያየቶችም ጨምሮ ሌሎች መሰረታዊ የሆኑ ጉዳዮችን ወደፊትን የሚያመላክቱ ፕሮግራሞችን ነገ ከነገ ወዲያም ወደፊትም በጋራ እንደምንሰራ ገምታለሁ፣ ጠብቃለሁ። ዛሬ የተገናኘነው በዋናነት በወቅታዊ ጉዳዮች ላይ ያተኮረ ፕሮግራም ቢሆንም አንዳንድ ያንተን አስተያየቶች የሚፈልጉ ጉዳዮች ስላሉ ነው። በወቅታዊ ጉዳዮች ላይ ከፖለቲካው፣ ከፍልስፍናው፣ ከስነ ልቦናው አንጻር እንዴት ይታያሉ የሚለውን ነው እና ወደፊት ወደኋላ እየሄድን ነገሮችን የምንፈትሽበት ፕሮግራም እንደሚሆን እጠብቃለሁ። የዛሬው እንደው ወደዛ ከመግባቴ በፊት ማለፍ የማንችለው አንድ ጉዳይ አለ። ይህም እጅግ ሁላችንም ያስጨነቀን ያሳሰበን አጥንታችን ድረስ ዘልቆ በገባ ሀዘን የመታን የምዕራዊው ጭፍጨፋ ነው። የምዕራዊው ጭፍጨፋን በተመለከተ እንዴት እንደ ስሜትን መግለጽ ከተቻለ ምስሎች ወጥተዋል። ምስሎቹ በጣም ከባድ ናቸው። ለአንተም በቅርበት ሲደርሱ እንደነበር አውቃለሁ። በተለይ ለህዝብ ሊቀርቡ የማይችሉ እጅግ ስሜትን የሚነኩ በጣም ከባድ ነገር የሆኑ ፎቶግራፎችን እንደደረሰ አውቃለሁ እና እንደው ምን ተሰማ? ምን ምስሎቹን ስታይ አጠቃላይ ሁኔታው ምን ስሜት ፈጠረ? መሳይ፣ ቃል ይገልጸዋል ብለህ ነው እንደሚመስለኝ እውቁ ገጣሚ ጸጋዬ ገብረ መድኅን አቴክ እንዲህ አይነቱን ቃል ሊገልጸው የማይችለውን የልብ መሰበርና ሐዘን በቃል መግለጽ ሲያቅተው ነው ቃል ቃተተ የሚል ስንኝ ይጠቀም ነበር። ቃል ቃተተ ነው የሚል ያለው አልቻለም ነው የሚል ያለው እና በአንድ ቃል የተሰማኝን ሐዘን ወይ ልብ የሚሰብር ሐዘን ተሰማኝ ብል እኔ ሁኔታውን የሚገልጸው አይሆንም እና ሪሊ ይሄ በብዙ ነገሮችን የሚያመላክት ስለሆነ ሰፋ ባገሉት ቃላት ነው መግለጽ የሚቻለው። የምዕራዊ ምስል ሳይ ዘመናት ተመልሼ በሌላ አገዛዝ ዘመን በተመሳሳይ ሁኔታ አስከሬኖቻቸው በጥይት የተበጣጠሰ ራስ ቅላቸው በጥይት ፈርሶ የተገደሉት የተገደለውን የግዘው ወንድሜን፣ የወንድሜን ጓደኞች፣ የኔን ጓደኞች ነው ያሰብኳቸው። እንግዲህ በዛን ጊዜ ወንድሜ 17 ዓመቱ ነበር። በአፍጢማቸው ተደፍተው እዚህ መራዊ ላይ ፊታቸውን የምታያቸው የመራዊ ሰዎች እኔ እድል አግኝቼ እያንዳንዱን ፊቱን ዞር አድርጌ ባየው የወንድሜ ፊት የሚያይ እስከሚመስለኝ ድረስ ነው የአእምሮ ጭንቀት የፈጠረብኝ። እንዴት ነው እንዴት በዚህ ዘመን እነዚህ ወጣቶች በአደባባይ በዛን ጊዜ እንደነበረው የተረሸኑበት ሁኔታ ነው። ወጣቶች ብቻ ግን አይደሉም። በዛ ዘመን ለምሳሌ አከለቀ ሽብር ላይ የተወሰኑ ሴቶችን፣ ምርኩዞችን የተወሰኑ የገፋቸው ሰዎች ተገድለው ነበር። እንደውም አስታውሳለሁ አንዲት የብርሃነ ሰላም ማተሚያ ቤት እርጉዝ የነበረች ሴት አረመኔው ግርማ በሚባል ሰው ተገላ ደርግ በዚህ ሰውዬ ላይ ወዲያውኑ ነው እርምጃ ወስዶ የረሸ ነው። ይሄ የምዕራዊ ግድያና የሌሎች ቦታዎች ላይ የሸበል በረንታን፣ የፍኖተ ሰላምን፣ የባህር ዳሩን፣ የደብረ ማርቆሱን፣ ያሁን በቅርቡ የማጀቴን ከዛ ደግሞ ወጣ ብሎ ምናምን እዚህ በወለጋ ውስጥ ሲካሄድ የነበረውን ቀጥሎ በተቦ በዚህ በማይካድራ ሲካሄድ የነበረውን ጭፍጨፋ ስጨምርበት ወጣት ብቻ ሳይሆን ሁሉንም አይነት ህዝቡ ነው። ሴት፣ እርጉዝ፣ አረጋዊ ሁሉም ነው የሚጨፈጨፈው እና ያን ጊዜ ካለፍንበት የቀይ ሽብር ጋር እንኳን እንደው ልታነጻጽረው የቀይ ሽብር እርምጃ በብዛት በቁጥር የሚሆን ምልህ
ኢላይንጂ የተለያየ ሁሉንም አይነት ዘር ነበር በፖለቲካ ምክንያት አርጎ ድርግ የሚረሽነው ጭፍጨፋ አንድን ዘር ለይቶ አይደለም የነበረው የሚደረገው ያለው ገዳውም በዘራቸው ነው ይቼ መገላቸው አይደለም ተገደው በዘሬ ተልይቼ ተገደልኩም ብሎ አያውቅም ያኛው እንደዛ አይነት ባህሪ የነበረው ነው ይሄ ግን ሰዎችን በዘራቸው በማንነታቸው በአማራነታቸው ለይቶ የሚደረግ ጭፍጨፋ መሆኑ ደግሞ የበለጠ ልብ የሚሰብር ሆኖ ነው ማገኘው እና ይሄ አንዱ ነገር ነው ሌላው ምስሉ ላይ ሳይመጣብኝ ሐሳብ የተጨፈጨፉት እና ይሄን ድርጊት የፈጸሙት የመከላከያ አካላት ዘሮች ሁሉም ዘሮች የተውጣጡ ናቸው ይሄን ማድረግ የሚችሉት ወይ ስለዚህ ነገር በጥላቻ በከፍተኛ ያበደ አንድ ቡድን ይዞ መጥቶ ነው ይሄን ማከናወን የሚችለው የሚል ጥያቄ ነው እንዳነሳ ያደረገኝ አሁን ምን ይሄንን ያነሳው ባለውበት ሰዓት ላይ የእዙ የህንድ ጭፍጨፋ የፈጸመው የመከላከያ እዛዛ ጀነራል መሐመድ ተሰማ እንደሆነ ነው። ይሄ ሰው ያማራ ነው የሚባለው። ተመሳሳይ በሆነ መንገድም ሬት ላይ የነበረው አዛዥ ኮሎኔል ሊሸጡሉ የሚባል ሰው እንደሆነ ስም እየተሰማ ነው። እያንዳንዳቸው ይህን የፈጸሙ ሰዎች የስም ዝርዝር እስከ ጋንታ መሪዋ ድረስ መምጣቱ አይቀርም ያለው እዛ ቦታ ላይ የነበረው ወይ ከጋንታ በላይ ከሆነ የመቶ መሪው ስም ይመጣል ያለው እሱ ወደፊት ለሚሰሩ ስራ በያዝ መቻል አለበት ግን እንዴት ነው ግን አንድ ወጥም ይሁን በዘር የተመለመለ ነው ብለ እንደው ያባራን የሚጠላ ብትል ወይ ተከላከለ ነው ብትል ከመካከላቸው እንዴት ነው አረተው ይሄ በምድር ብቻ አይደለም በሰማይ የሚያስጠይቅ ነገር ነው የሚል ሰው የጠፋበት አይነት የዛ አይነት ጭፍጨፋ አንዳንዱ ምስል ለመቼም የትኛውም ሚዲያ ላይ ሊቀርብ አይችልም ሰዎች ተገለው በፊት በጀርባቸው ምናምን ነገር ወድቀው ምናምን ሊታይ ይችላል አንዳንዱ እኮ እንደዛ አይነት ምስል አይደለም ከወገቡ በላይ ጭንቅላቱ የሌለ ደረቱ የሌለ አንድ ጉሩ ተቆርጦ የሰው ልጅ የወንድ ልጅ ባንደኛው ታፋ ላይ ተንጠልጥሎ የሚታይ አይነት ግድያ ነው ያካሄዱት ያለው ይሄንን አይነት ስዕል መሬት ላይ ዘርግቶ ፎቶግራፍ የሚያነሳ የመከላከያ ሰራዊት ነው እያየው የነበረው እና ይሄንን አይቶ እኔ በጣም የሚገርም ነገር ነው ሌላዎች እንግላታ የመጣው እንጂ ምንድነው እንዲህ አይነት ነገር ከዚህ በፊት አስተውሳለሁ ወይ ያኔ በከፍተኛ ደረጃ ለእንዲህ አይነቱ የዘር ጥላቻ የዘረጋው የዘራው ዘር ወጭ ቀላል አይደለም እየታፈሰ ያለው ማንዱስ ነውና ሰባት ነጋ አንዱ ዋናው አርክቴክት ነውና ባንዱ ጉዳይ ላይ እንዴት ያማራን ህዝብ እንደ አማራ ዝም ብሎ ሁሉንም ተጣላለ ያንድ ህዝብ ጥሩና መጥፎ የሚባል ቆአለው ሲባል የመለሰው መልስ አሜሪካኖች ድሮ ሲሉት የነበረው ነበር ሬድ ኢንዲያኖችን እነዚህ ነበር ህንዶቹን በተመለከተ የህንድ ጥሩ የለውም ጥሩ ህንድ የሞተ ህንድ ነው የሚሉት ያለው ያማራ ጥሩ የለውም ያማራ ጥሩ የሞተ አማራ ብቻ ነው የሚለው ነበር እና አሁን እያየን ያለነው ነገር በዚህ አይነት ስመልቦና የሚመራ በቀደም ሰምተናቸዋል ባንተ ሚዲያ ላይ ስለተከታተል ይሆናል ያማራ ንጹህ የለውም ያማራ ወንጀለኛ ያልሆነ አማራ የለም ሁሉም አማራ ተዋጊና ፋኖ ነው ስለዚህ ማንኛውም ምርምቻ ይገባዋል የሚል የመንግስት ባለስልጣን የተናገረበት ሁኔታ ነው የነበረው እዚህ ምክቸር ላይ ይሄንን ምስል ስመለከት ይሄን ጭፍጨፋ ስመለከት በዚህ አይነት መመሪያና በእንዲህ አይነት ስለልቦና የተፈጸመ ጭፍጨፋ ነው እኔ ያስታውሰኝ ሌላው ብልህ ይሄ ጭፍጨፋ ብዙ ነገር ውስጥ ነው እንድትገባ የሚያደርግህ በአንድ ወቅት አንዱን ካቢ ጋራ የመጨረሻ መቆራረጥ ውስጥ የጨመረኝ በዚህ ሚኒስትሮችን ካቢኔ ሰብስቦ እነ ብርሃኑ ባሉበት የኦርቶዶክስ ቤተክርስቲያን ጉዳይ የተናገረበት ዕለት ብዙ ነገሮች ነው ያወራ የተናገረው እና እዛ ላይ በእኛ ዘመን የሚመጣ ጭፍጨፋ ከደርግ የከፋ ይሆናል የሚል ንግግር ተናግሮ ነበር እና ይሄን ምስል ስመለከት እዚህ በምስሉ ላይ የምታየው አሁን ቅድም የገለጽኩትን አይነት አሰቃቂ ምስል ስትመለከት አብይ በዛ ቀን የተናገረውን ነገር በተግባር እየፈጸመ ነው ወይ? አብይ ይህን ማስፈራሪያ ሲናገር እንግዲህ ያው በወቅቱ በጊዜው ለሌላም ጉዳይ ጨምሬ መልእክት ልኬለት ነበር ከሱ ጋር ያለኝ የመጨረሻው ግንኙነት
ያበቃበት ሁኔታ እየፈጠረው ነገር ነው። ሌላም ብዙ ነገር ነው የሚመጣው። ስንት ነገር ላንሳል። ሌላ አንድ ነገር ልበልስ፣ ሌላ በጭንቅላት የመጣው የኔ ትውልድ ነገር በእኔ እድሜ ከፍም ዝቅም የሚለው ትውልድ ይህ እሱ ባለፈበት ወንድሞቹ እህቶቹ ባለፉበት የጅምላ ግድያ የጎዳና ርሸና እንደገና በሀገሩ ተመልሶ ሲመጣ ይህንን ጉዳይ እንዳላፊ ባቡር አንዳንዱ ጥሬ ስጋውን እየበላ አንዳንዱ መጠጡን እየጠጣ የተለያየ ርባና በሌላቸው ማህበራዊና ግላዊ ክንውኖች እንቶ ፈንቶ ወሬዎች እያወራ ተወጥሮ እንዳላየ አይቶ የሚያልፍበት ሁኔታ። ምክንያቱም ብዙ ሰው እነኝህንን ነገሮች እየተከሰቱ ዝም ብሎ የሚያልፍበትን ሁኔታ እያየ ነው። ይህ የሚባል ውግዘት እና ይህንንማ አናልፍም የሚል ቁጭት፣ ግፉን በሚመጥን ደረጃ አለመታየቱ ደግሞ ሌላ በጣም ያስደነገጠኝ ጥያቄ እንዳነሳኝ ያደረገኝ ነገር ነው። ሌላም ነገር ማለት ይችላለሁ። ሌላው ደግሞ በጣም የሚያስደነግጠው ነገር ትናንትና በደርግ ጊዜ ወንድምናቶቻቸው ጓደኞቻቸው በቀይ ሽብር ያጡ የራሳችንን በአብይ ካቢኔ ውስጥ የሚገኙ እንደ ብርሃኑ ነጋ አይነቶቹ እንግዲህ ከዚህ በፊት መጽሐፍም አስቀምጫለሁ። ከኔ ጋር ዩኒቨርሲቲ የነበረች ታላቅ እህቱ 4 ኪሎ ሐውልቱ ጋር ነው በቀይ ሽብር የተነሳ ተገላ የተጣለችው ያለው እና እንደዚህ አይነት ሰዎች አትሊስት የተወሰነ የበደል ጥግ ገደብ ይኖረዋል የሚችሉት ብለን የምናስባቸው ሰዎች ይህን አይነት ወንጀል መረቡ ላይ አብይ ፈጽሞ ጽድት ያለ ሱፍና ከረባቱን ለብሶ ጽድት ያለ እጁን እያወራጨ እዛ ፓርላማ ውስጥ ዲስኩርስ ሲሰጥ እንደሱ ሱፋቸውን ለብሰው ከረባታቸውን አድርገው ጽዱ እጃቸውን ላገጫቸው መደገፊያ አድርገው በአድናቆት ተመስጠው ሲመለከቱት ያየሁት ምስል ጭንቅላቴ ውስጥ የመጣው እንዴት ነው እንደዚህ አይነት ሊሆን የሚችለው? ሌላ የገረመኝ ነገር ልክ እንደ ብርሃኑ እና ብርሃኑ ብቻ አይደለም ሌሎችም እንደ ኢዜማ ውስጥ እንዳሉ ሰዎች የገረመኝ ጉዳይ የአብን ጉዳይ ነው። ደግሞ ሌላው ይህንን ነገር ስመለከት እንግዲህ አብን ለውጡ እንደመጣ የተቆረቆረ ድርጅት ነው እና እኔ የመጀመሪያ አብንን የምቃወም ሰው ነበርኩኝ። ምክንያቱም ያው እንደምታውቀው ነው ሁኔታዎች በሙሉ ረግበው የዘር ፖለቲካው ሊያበቃለት ነው። ኢትዮጵያ ታላቅነቷን የሚዘክር ኢትዮጵያን ከመለያየት ይበልጥ አንድነት ይሻላቸዋል የሚል በሐሰት ትርክት ላይ የተነሳ አንድ ተጠቅቷል ብሎ የሚናገር ለውጥ የሚመሩ ሰዎች ወደ ኢትዮጵያን የፖለቲካ መድረክ በተቀበሉበት በመጡበት ሰዓት ላይ እንዴት ነው ስንት ዘመን ሙሉ አለ አይደለም በዚህ በብሔር ፖለቲካ ውስጥ አልገባም ብሎ ገትሮ የቆመውን የአማራ ህዝብ በብሔር ፖለቲካ ያስገባሉ ብዬ ሪሊ ለምንድን ነው የሚሰሩት የሚል ነቀፋ ባብል ላይ የምሰነዝር ሰው ነበርኩኝ እና ለምን ድርጅት ያቆማሉ ነበር ስለነበረው። ሆኖም ግን በጭር ጊዜ ውስጥ እዚህ በወለጋ በሆነው በኋላም ወያኔ የወሰዳቸው እዚህ ማይካድራ ላይ በጦርነቱ ጊዜ ያሳያቸውን ነገሮች ስንመለከት እነዚህ ሰዎች እኔ ያልተረዳሁትን ነገር የተረዱ በመሆን ናቸው። ስለዚህ እኔ ነኝ እንጂ እነሱ አይደሉም ሁኔታውን በደንብ የምናውቀው በሚል ከመተቸት አልፌ ውጭ ሀገር ከሚገኙ ጓደኞች ጭምር ሳይቀር ነው ድጋፍ እንዲደረግላቸው ስብሰባ እናደርጋለን፣ ጠቅላላ ጉባኤ ልናደርግ እንዲጎድሎናል ባሉበት ጊዜ በጦርነቱም ጊዜ በተለያዩ ቦታ እየተንቀሳቀሱ ህዝቡን እንዲያደራጁ እንዲቀሰቅሱ ለማድረግ የሚያስፈልጋቸውን ወጪዎች እንዲህ በብሔር ፖለቲካ የማያምኑ ሰዎች አንተ ካልክ ምን ይደረጋል ብለው ገንዘብ ይላኩልኛሉ ከውጭ ለእነሱ ማለት ነው። እና ይሄንን ነገር ስመለከት የዚህ የመራዊ የሌሎችን ቦታ ላይ የነበሩ ጭፍጨፋዎች አሉ። እነዚህ ድርጅቶች ውስጥ ያሉ አንዳንድ መሪዎች እዚህ በገዛ ህዝባቸው በድርጅታቸው አመራሮች ላይ የሚደርስን እልቂት ውርደት በዝመታ ማለፍ የሚያስችል ምን አይነት ምድራዊ ምክንያት ሊኖራቸው ይችላል የሚል ጥያቄ የሚያስነሳብኝ እና ከዚህ በፊት ባደረግነው ቃለ ምልልስ ውስጥ እንደሆነ ነግሬያለሁ። የአብንም ሰዎች በለጠን እና ሁለቱን አመራሮች አዲስ አበባ የሚገኙ ሀያት ሪጀንሲ እንጂ ይሄ ነገር እየከፋ በመጣበት ሰዓት ላይ በእነሱ ፍላጎት ነው የተገናኘ ነው።
من الشلال يميل تياك يطيقوني اني يسطوت مرس تسمانتو يهدوت بتم قداي كلاتين يتغبابن يمسلي نجر نبر الناسو ميالوت كزي بحالا ايه منغست غارا تقرايتو ميهد فصمو ما يتقم نجر نو بهزبن فيت يمياسطيقنا يمياسافري يونا من الشلالو اني كزي بهيت ادرغاچوت منغستن بتورنتو بزي مدغف ميون بليلا بليلا اغر بال ترغغا بسات لي يوسراچوت اقوم تككل نو ينبرو ያንን አቆምኛም ወስደናል ነገር ግን ይሄ መንግስት ዋንኛው የሀገር ጸር የህዝብ ጸር የሀገር ሰላምና መረጋጋት እንቅፋት የህልውና አደጋ የሀገር የህልውና አደጋ ሲሆን ግን ነውር የለውም ያለው ይሄ ከዚህ መንግስት ጋር ያላችሁም ግንኙነት አቆማችሁ ህዝቡን በሚገባ ተደራጅቶ ይሄን መንግስት እንዲታገል ማድረግ እንደ ፖለቲካ ድርጅት እንደ ሰውም የተጫነባችሁ ግዴታ ነው ተስማምተው ነው ይሄዱት ያለው ተመሳሳይ በሆነ መንገድም ነው እንደዚህ ነው እዚህ ማሰንጎች እኔ አይደለም የጠራኋቸው እኔ አይደለም የከሰከስኳቸው የድርጅቱ ምክትል መሪ አርክቴክት ዮሐንስ የሚባል ሰውና የሥራ አስፈጻሚ ኮሚቴ አቶ አማኑኤል የሚባል ሰው ናቸው እናገኝ ፈልጋለሁ ብሎ ካንዴም ሁለቴም ያገኙዋቸው የድርጅቱ ጸሐፊ ዶክተር ለንተላይ ጊዜ ኢንተርቪው ሰጣል ዶክተር ሙላለ እቤቴም የመጣለው ዶክተር ጫኔ ለብቻው የድርጅቱ ሊቀመንበር ነው ቤት ላይ የመጡት ሶ በሙሉ እነዚህ ቡድኖች ያላቸው ጥያቄ በቃ ኢዘማ የሚባል ድርጅት ከዚህ በኋላ ታቢ መንግስት ጋር መስራት የለበትም ይሄንን አቋማችንን በስነ ስርዓቱ ገፍተን ፓርቲውን ብርስግና ለማላቀቅ እንቅፋት የሚሆንብን ብርሃኑ ስለሆነ ይሄን ነገር ለማድረግ እናደርገው ጥረት እንቅፋት እንዳይሆንብን አስቀድመህ አናግርልን እኮ ነው ያሉኝ እንግዲህ አስቦስት እንግዲህ ዛን ጊዜ የዛሬ 9 10 ወር ነው ይሄንን ያሉት እነዚህ ሰዎች ከዛ በኋላ በሀገር ላይ በህዝብ ላይ የተፈጸመው ግፍና ወንጀል በሀገር ውስጥ የሚካሄደውን ዘረፋ የመልካም አስተዳደር መጥፋት በከተሞች ውስጥ የሚሆነው ዘርዘረ ማጨረሳቸው ነገሮች እየተመለከቱ በምንስለት ነው እዚህ ቦታ ላይ መንግስትን የመንግስት የካቢኔ አባል ሆነው መንግስት የሚሰራቸው ስራዎች እያሽሞነሙ ድጋፍ በመስጠት የሚከተሙት የሚል ጥያቄ ነው እንዳነሳ ያደረገኝ ማለት ነው ሌሎችም ነገሮች ተበልሶም ጭንቅላት የሚመጡ ነገሮች አሉ ለነሱን ዘርዝሬ እንደተጨረሳቸው አለውኛለሁ ምለሁን ዳይሬዝም እኮ ነው የፈራሁት እንጂ እኮ ብዙ ነው በአንድ ጊዜ አየ ለዚህ ነው ይሄንን የመራው እልቂት እና በተለይ አሰቃቂነቱን ስትመለከት በአንድ ቃል ብቻ አይደለም ስሜትህ የሚመሰቃቀለው ከሐዘን አንስቶ እስከ ቁጭት ወደ ትዝብት ወደ ኋላ ተመልሰህ ያለፉትን ነገሮች ወደ ማየት አሁን የሆነ ያለውን ነገር ወደ ማየት ነው የሚወስድህ ያለው እና የዚህ አይነት በጣም ብዙ ነገሮች ናቸው አሁን ለምሳሌ ባይብሮ የመጣው ሌላ ዝበዙ ጋር እኩል ያሳዘኝ በተለያዩ ጊዜ ተዚህ በማህበራዊ ሚዲያ በትዊተር በፌስቡክ በማህበራዊ ገጾችን በተለይ ደግሞ አስተያየት የሚሰጠው የዳንኤል ክብረት ጉዳይ ነው እውነት ለመናገር እኔ ያደኩበት ማህበረሰብ የበቀልኩበት የቤተሰቦች አስተዳደግ አንዳንድ ጊዜ አንዳንድ ነገሮች ለማለት ይከብዳል ነገር ግን መቼ ነው አንዳንድ ነገሮች በሪል መነገር አለባቸው ብለም መወሰን ያለብህ የሚለው ጥያቄ በጣም ሲሪየስ ጥያቄ ነው ይሄ ሰው ያው ከድሩ ብዙ ጊዜ የማገኘው ሰው ነው ነገር ግን በቅርቡ መጽሐፍ ቅዱስን አጣቅሶ የአማራን ህዝብ መቀጥቀጥ አለበት የሚል አይነት ጽሑፍ ጽፎ ሳይው ገደቡን ያለፈበት ሁኔታ ነው የሰውየ ትልቅ ሰው ነው ይላል ወተላዩ ጊዜ ያሳገኘ የነበረ ሰው ነው አንዳንድ ጊዜ ቀጥታ አንዳንድ ጉዳዮችን ስጠይቀው አብይና አናግሮ የሚያስፈጽምበት ሁኔታ አለ አንዳንድ ጊዜም በራሱ መንገድ ሄዶ የሚፈጽመው ነገር አለ በተለያዩ ጊዜዎችም ሲያስጎበኘን የነበረ ሰው ነው እና ይሄንን አይነቱን ሰው እስቲ እንደው ምን ብዬ ነው በየጊዜው እንዲህ አይነት ብልግና በጻፈ ቁጥር መልሼ እኔ የምናገረው
መናገር ቃል በቀላሉ ተው ምናምን ቁም የሚሰማ ሰው አይደለምና በኃይለ ቃል መናገር አለብ። ኃይለ ቃል ተጠቅመን እንዴት ይሄን ሰው የምናገረው የሚል ነገር ውስጥ ነው እኔ ጨምሮኝ የነበረውና ይሄ ሰው ከመጀመሪያ ቀን ጀምሮ ነው ያወቁት ምናምን ጀምሮ ሳይሆን የማካሪነት ሚና አይደለም ያለው የለየለት የተላላኪነት ሚና ነው። ስሩአውት የማየው የነበረው ብሔራዊ ቲያትር ነው ለመጀመሪያ ጊዜ ያገኘው ያደዋን ባላስ መልክቶ የዛን ቀን ቢሆን የተሰጠውን ቦታ ሳይታሰብ ለመጣው ላብይ ለቆ አብይ ስላጓ ሳይሆን ስለ አርቲፊሻል ኢንተለጀንስ ነው ብሎ የሄደበትን ሁኔታ ነው የፈጠረው። ከዛም በኋላ እንደገና ያገኘው ያለው ለሰው ተናግሬ የማላቀው ነገር ነው ይሄ በተለይ ምን ነገር ያለበት ነገር ነው ብዬ ማስበው ለምንድን ነው እንዴት አድርጎ አብይ እያንዳንዱን ግለሰብ ማያዝ ይችላል ብሎ የሚሰራቸው ስራዎች በርካታ እንደሆኑ የሚያሳይ ምሳሌም ስለሆነ ዳንኤል ክብረትና አብይን የሚያገናኝ ነገር ስለሆነ ነው መጥተህ አብይ ራሱን አንድ ከሰዓት በኋላ ደውለልኝ ባስቸኳይ እንድትመጣ ፈልጋለሁ የሚል ነገር እሺ መጣሁኝ ብዬ ሄድኩኝ። ሲሄድ ጠቅላይ ሚኒስትር አዳራሽ መግቢያው ላይ ምናምን ነገር ቡና ተፈልቷል እጣን እየጨሰ ነው በአበባ ግራና ቀኝ የታጀበ ኬክ ተዘጋጅቶ ነው የጠበቀኝና ያልገባኝም እኔ ረስቼዋለሁ። እና ስገባ ልክ እንደ መልካም ልደት በዓል አይነት ነገር የተፈታበት አንደኛ አመት ስለሆነ ነው ይሄን ነገር ያደረግነው ብለው የቺፍ ኦፍ ስታፉም ዳንኤል ክብረትም ቆሞ ኬኩም እዛው ተገትሯል ያለውና ኬኩ ረጠባልኩ ኬኩንም ቆርጬ ከአብይም ከሌሎችም ጋር ፎቶ ተነሳው ሁነት ቼክ ከበጨ ተመለስኩኝ ያለውና እንዲህ አይነት ድርጊት ያው በትልቅ ነገር ስለማላይ ፎቶም የለኝም ስጡን በየማላቀም ከሌሎችም ሰዎች ጋር እንደዛው ነው ምነሳው ማደርጋለሁ። ነገር ግን የዛን ቀን ይሄ ሰው ዋናው አስተናጋጅ ነው የነበረ ያለው የቴክሩን መገዛት ኃላፊነት ተሰጠው እሱ መሆኑን ነው እዛው ሲያወሩ የደረስኩበት። የቡና ማፍላቱንም የካሜራ ሰውየውንም ስምሪት እሱ ነው የሚቆጣጠረው እና በዚህ አይነት ደረጃ ነው ይሄ ማህበራዊ ምናምን አማካሪ የሚባለው ነገር አይነት የማማከር ሚና አይደለም ማለትና በተለያዩ ግዚያቶች አግኝቻለሁኝ ያለው የዚህ ተቋማት ኮሙ ተብለን 3 ቀን ከኛ ጋር ቆየው እሱ ነው በተለያዩ መጻፍ ምረቃ ላይ ወይ ሌሎች ምረቃዎች ጋር አካባቢ በኋላ እጁን ወደ ኋላ አድርጎ የዚህ ጥንት ዘመን ነገስታት ሎሌዎችና መሳፍንቶች ለጌቶቻቸው የሚያሳዩትን አይነት አደዳግነት ሲያሳይ ሁልጊዜ ምን አይነት እርግማን ነው ያልኩ መታዘበው ሰው ነው። እና ይሄ ሰው ያንዳንዴ ወደ ኋላ እጁን አጣምሮ ከአብይ ኋላ ኋላ ሲጓዝ ከኋላ የተጣመሩ እጆቹን ያዩ የውሻ ጭራ ሆኖ የታዩኝ ቀን ሁሉ አለ። እውነቴን ነው ቀልዴን አይደለም ያለው። እና በተከታታይ ይሄ ሰውዬ የሚጽፋቸው ነገሮች ካዮ በዝምታ መታለፍ የለበትም የሚል ነገር ውስጥ በዚህ ደረጃ ሊታወቀ ይሄ ሰውዬ የአብይ ቡችላ እውነቴን ነው ወይንም ደግሞ ቀሚስ ማጥለቅ የቀረው የአብይ ገረድ ነው ብዬ ለመናገር ነው የተገደድኩት። ያለው ተናግሮ ከሚያናግር ይሰውር የሚባል ነገር አለ። እኔ በዚህ ደረጃ መናገር አልፈልግም። ይሄ ሰውዬ ግን ባልጓል ከብልግና በላይ ያለፈ ወይም ያምሮ በሽተኛ ሆኗል ያለው። በዚህ ደረጃ ብዙ ሰዎችን በእንዲህ አይነት ቋንቋ በእንዲህ አይነት ነገር ነው የሚናገረው። እኔ በግሌ የተናገረኝ አንድም ነገር የለም። በህዝብ ላይ ግን እንዲህ አይነት ትፋት የሚተፋን ሰው በዚህ ደረጃ መነገር መቻል አለበት ያለው። ቡችላም ነው ቀሚስ ማድረግ የቀረው ገረድ ነው ብዬ ነው መናገር ያለው። እና መራዊ ላይ የተደረገው ጭፍጨፋ እንደ ትልቅ ክንውን የሚያወድስ የመንግስት አማካሪ የማህበራዊ ጉዳይ አማካሪ በጣም የሚገርም ነገር ነው። ይሄ ነው በጭንቅላቴ ነው የመጣው። ሌሎችም አሉ እንደዚሁ አይነት ተመሳሳይ ስራ የሚሰሩ የእሱ አይነት የአደግዳጊነት ስራ የሚሰሩ እነሱ ሁሉ ናቸው እኔ በጭንቅላቴ ውስጥ የመጡት ያለው። ይሄ በአማራ ክልል የሚካሄድ ጭፍጨፋ ዝም ብሎ የተመለከቱ ህዝብ ትኩረቱን በሌሎች ነገሮች ላይ እንዲያደርግ እያየኑ የመጣን በዚህ በኩል ወደብ ሊያመጣል ነው አብይ፣ በዚህ በኩል አብይ የአድዋ መታሰቢያ ተመረቀልህ፣ አንድ የካፒታል ማርኬት ሊደራጅልህ ነው፣ አንድ ጊዜ በጣሊያን ወስዷት የነበረችው ኢትዮጵያ ውስጥ ተሰርታ የነበረችው ብቸኛ አውሮፕላን አስብ ኢትዮጵያ ውስጥ ተሰርታ የነበረች ብቸኛ አውሮፕላን ይሉሃል ያለው። ኢትዮጵያ ውስጥ ያኔ አይደለም ዛሬ አውሮፕላን መስራት አትችልም መገጣጠም ትችልም እንደ ካልሆነ በስተቀር አንዴ ሙዚየም፣ አንዴ ላይብረሪ፣ አንድ ጊዜ ፓርክ፣ አንዴ ጎርጎራ ውልንጭት ያጣም ማያመጡት ነገር የለም። ይሄን እየተሰራልህ ነው፣ አንድ ጊዜ ወደብ ልናመጣልህ ነው፣ ከኤርትራም ቢሆን
ከሌላ ቦታ በውድም በግድም አጣ ቁጥር የሌላቸው ነገሮች ያመጡ አብይ ይሄንን አጀንዳ የሰጣቸው እንዲህ አይነትን አስከፊ የሆነ የህዝብን እልቂትና ጭፍጨፋ እንድንረሳ የሚያደርጉ ሰዎችን ነው እንድታዘብ ያደረገ ይሄ የመራዊ ጭፍጨፋና ስንቱን ነገር ነው ተናግሬ የሚጨርሰው ያለው ማሐዘኑ በጣም ጥልቅ ነው ቁጭቱም በጣም ጥልቅ ነው ይሄንን ነገር የኢትዮጵያ ህዝብ በተቻለ መጠን በፍልፍት በሚዲያ መቅረብ አይችልም በተለያዩ የውስጥ የሚዲያ መስመሮች በፈዚህ በቴሌግራም በዋትስአፕ ሌሎችም እንደዚህ አይነት ነገሮች በተቻለ መጠን ህዝብ አገር ቤት ያለው ህዝብ እንዲያው ማድረግ ወሳኝ ነው ያንን ምስል አይቶ ይሄ የዚህ ስርዓት እድሜ እንዲራዘም የሚፈልግ ማንም ሰው ሊኖር የሚችል አይመስለኝም ያለው ሰብት ቀደም ያልኳቸው አይነት ለሆዳቸው ያደሩ እና ወግድና የተቀጠሩ ሰዎች ካልሆነ በስተቀር እና እንደዚህ አይነት ስሜት ነው እኔ እንግዲህ የፈጠረብኝ ምናልባት ዛሬ በመራዊ ለተገደሉት የሻማ ማብራት ስነ ስርዓት ጥቁር በመልበስ የተከናወነ እንዳለ ተከታትለናል እንደው አቶ እንዳርጋቸው ዛሬ በትላንት ይመስለኛል የመንግስት ኮሙኒኬሽን ጉዳይ ጽፈት ቤት ኃላፊ ለገሰት ሁሉ ምን ላይ ሰጥቷል በዚህ በመራዊ ጭፍጨፋ ዙሪያ በካምፕ በሚገኘው መከላከያ ሰራዊት ላይ በአራት አቅጣጫ መሳሪያ ለመንጠቅ የመጡ ያው ጽንፈኛ ኃይሎች እነሱ ለመከላከል መከላከያ ሰራዊት ራሱን ለማዳን ቦስ የወሰደው እርምጃ አለ እንጂ ንጹሃን ላይ ኢላማ ያደረገ እርምጃ አልወሰደም እነዚህ መሳሪያ የነጠቁ ጽንፈኞች ሄደው የተደበቁት ሰላማዊ ነዋሪዎች ጋር ነው የሚል ነው እንግዲህ ሰላማዊ ነዋሪዎች ጋር ሲደበቁ ያለምንም ልዩነት ሰላማዊ ሰዎችን ገለዋል ማለት ነው ስም ዝርዝሮች እየመጡ ነው የመንግስት ምላሽ ይሄ ነው እና አሜሪካን አውሮፓን እንግሊዝ ካናዳ ውግዘት አሰምቷል እንዲጣራም ጠይቀዋል ምናልባት የመንግስት ምላሽ እንዴት ማየት ይቻላል ራስን የመከላከል እርምጃ ነው መከላከያ የወሰደው ነው ነፍሰ ጡርን የተገደለችው የቀን ሰራተኞች ህፃናት ራስን መከላከል በእነዚህ ላይ ነው እንዴ ምንድን ነው ምላሹንስ እንደው ከግድያው ባልተናነሰ የመንግስት ምላሽ በጣም የጎዳቸው ሰዎችም አሉና እሱን እንዴት አየው ምን አለ ዝም ቢሉ በጣም የሚያሳዝን ነገር እኮ ነው ምስሎቹ እኮ ይናገራሉ አሁን አንድ የፋኖ ሰው ከመንገድ ላይ የተዋጋ ቤት ውስጥ ቢገባ ቤት ውስጥ ተከትለው ገብተህ የምትገለው ከሆነ እዛው ቤቱ ውስጥ ነው ሬሳው የሚቀረው ወይንም ከቤቱ ደጃፍ ነው የምታስቀምጠው ያለው ይሄ እኮ በህዝብ በሚንቀሳቀስባቸው አውራ ጎዳናዎችና አደባባዮች ላይ እኮ ነው በጥይት ተመቶ ሲዋጉ እኮ የወደቁ ሰዎች እኮ አይደለም የምትመለከተው እኮ እግራቸው ተነባብሮ በደረታቸው የተደፉ ሰዎች እኮ ነው በየመንገዱ ያገኛቸውም ሰዎች የረሸኑ ለመሆናቸው ምንም ጥያቄ ውስጥ የሚያስገባ ነገር የለውም ያለው እዛ ያለው ማህበረሰብ እኮ በዝርዝር ያውቃል ተናግሯል አሁን የኢትዮጵያ ሰብአዊ መብት ኮሚሽን ነው በመንግስት ላይ ያልሆነ ነገር ውሸት አድርጎ የሚያወጣ እስቲ አስበው ሰብአዊ መብት ኮሚሽኑ ዳንኤል በጣም በጥንቃቄ ከሚገባው በላይ ነው ጥንቃቄ የሚያደርገው ያለው አንዲት ስህተት የሆነች ነገር በመረጃ ያልተደገፈች ነገር የማወጣ ከሆነ ይሄ መንግስት ዲስክሬዲት ያደርገኛል ማመጣቸውን ሪፖርቶች በሙሉ ያጣጥልብኛል ታማኝነት ይጠፋል በሀገር ቤትም ከውጭ ሀገርም በሚል በከፍተኛ የዚህ የሰብአዊ መብት ድርጅቶች ውስጥ የመስራት ሙያና ልምድ ያለው ሰው ስለሆነ በከፍተኛ ጥንቃቄ ነው የሚያደርገው መንግስት ነው የምታምነው ወይስ ዳንኤልን ነው የምታምነው ያለው የዚህ ኮሚሽኑ ነው የምታምነው ያለው ይሄንን ነገር እርግጠኛ ሳይሆኑ በሁለት መሳሪያ የተሸከሙ ኃይሎች መካከል በተደረገ ውጊያ ለሞተ ሰው መቼ ነው ለመሆኑ የእንግሊዝ መንግስት የአሜሪካ መንግስት የተለያዩ መንግስታት የአውሮፓ ማህበር ጉዳዩ አሳስቦኛል የሚል ነገር የሚያወጣው ሰዎቹ አንዳንድ ጊዜ ተናግረው ያናግረዋል የሚለው እንደዚህ ነው ይሄ ሰውዬ አሁን ቅድም እንደ ቅድሙ አይነቱ ሰውዬ እንድትናገረው ነው የሚያደርግ ያለው ነውረኛ ሰው ነው ሰውዬው
የወከለው መንግስት ብቻ አይደለም አሁን እንድትናገር የሚያደርግ ያለ በዚህ ደረጃ እንደ ከብት መጥቶ ጭንቅላት እንደሌለው አይምሮ እንደሌለው ሰው በል የተባለውን ነገር በተለይ በህዝብ ስቃይ ላይ በግለሰብ ደረጃ ነው መጠየቅ ያለባቸው አሁን እኮ ለዚህ ነው እኔ ግለሰቦችን ማነሳው ያለው ፍርሃቱ ምናምን ከሚባል ነገር መታለፍ አለበት ይሄ ሰውዬ እንዲህ ነው ያደረገ ያለው ስለዚህ ይሄንን ባይሉት ይሻል ነበር ካሉት ግን እንደዚህ ነው እንደዚህ አድርገን ነው እንደምንመለከተው ያለው ሊሸፍሩት የሚችሉት አይደለም ይሄ መጀመሪያቸው አይደለም ማጀቴ ላይ አድርገውታል ያለው ለጋርዲያን አውጥተውታል ከዚህ በፊት ጀበልበረታ ላይ ይሄንን አድርገዋል ያለው ደብረ ማርቆስ ውስጥ ቁጥሩ አነስተኛ የሆነበት ቢሆንም ያለው አውጥተው የተረሸኗቸው ሰዎች አሉ ባህር ዳር ላይ ባለፈው ጊዜ ባንተ ውይይታን ስቸልሃለሁ የባህር ዳር ላይ እኮ አውጥተው ደጅ ከቤት ውስጥ ያወጡ የገደሏቸውን ሰዎች ባይናቸው የተመለከቱ የኢዜማ አባላት ሄደው ለኢዜማ አመራር እንዲህ ሲያደርጉ ባይናችን አይተናል ብለው ሲናገሩ እኮ ጦርነት መሆኑን አያውቁም ወይ እንዲህ አይነት ነገር ውስጥ ሲገቡ የሚል ምላሽ እኮ ከኢዜማ መሪዎች ሰዎች ሰጡበት ነው ይሄ ሰውዬ ተመሳሳይ እና የከፋ ንግግር አልተናገረም ከዚህ የበለጠ ተመሳሳይ የሆነ ነገር ነው ዛካባ ያብሉ ሰዎች የሚናገሩት አንተን እንጂ አላቅም ወይ ሌሎች ሰዎች መጣው ሳይኪያትሪስቶች ወይ ሌሎች ሳይኮአናሊስቶች የሚነግሩ ነገር ከሌለ በስተቀር እኔ ያንድ ሰው ጭንቅላት እንዴት እንደዚህ እንደሚያስብና ከዚህ ጭንቅላት እንዴት እንደዚህ አይነት ነገር እንደሚወጣ ሊገባኝ አይችልም እንግዲህ ታንደርጋቸው ኢዜማ አገም ተቀም የሆነ መግለጫ አውጥቷል ያው ዝም አላለም እንዳይባል የሚል ይመስላል የሆነ አንድ መግለጫ አውጥቷል ያው የተለመደው ሟቾቹንም አቅም የሌላቸውንም ይሄ ብሶት ያወጣቸውንም ሲወቅስ የነበረ ፓርቲ ነው አሁንም ያችን ወቀሳ መንደርደር ያድርጎ ነው የመራዊን ጭፍጨፋ ያወገዘው ለማንኛውም ብዙ ነገሮች ተነስተዋል በተለይ በደልን ግፍን በተመለከተ ነው እንግዲህ ዘር ያያየን የምንጮህበት ዘር ያያየን የምናለቅስበት ዘመን ላይ ደርሰናል እንዲህ አይነት መጠነሰፊ ሆነ ኢትዮጵያን የሚያዋርድ እንደ ኢትዮጵያ አንገት የሚሰብር እልቂት ሲፈጸም እውነት ለመናገር ዝም የተባለበት እስኪመስል ድረስ በአንዳንድ ወገኖች ምንም ነገር እየተባለ አይደለም የተወሰኑ ሚዲያዎች ነው የሚጮሁት የተወሰኑ አካላት ናቸው በዚህ ጉዳይ ላይ አጀንዳ አድርገው እየተነጋገሩ ያዩት ምናልባት የግፉን መጠን አይነት ብንመለከት ህፃናት ነው የተገደሉት ነፍሰ ጡር ነው ሆዳቸው እየተቀደደ ህፃን ሆዱስ ገና ምንም ዓለምን ያላየ እየተዘረገፈ ሜዳ ላይ የሚጣለው በጣም ከባድ ነገር ነው ተጎትቶ አስክሬን በያውራ ጎዳና የሚጣልበት ሁኔታ ነው ምስሉን ተመርክተናልና በጣም ከባድ ነገር ነው ያለነው ከዚህ ባሻገር ግን አብይ አህመድ ምንም ነገር እንዳልተፈጸመ በዙሪያ ያሉትም በደንብ ለብሰው ኢትዮጵያ እነሱ እንደሚሉት ገነት አስመስለው የሚታዩበት ደግሞ ሌላ ገጽታ አለ ኢትዮጵያ የትኛዋ ናት የሚለው ግራ እስከሚገባን ድረስ እንደው እዚህ ጋር አንዳንድ ነገሮችን ብናነሳ የትግራይ ተወላጆች ይህንን በተመለከተ በተለይ በትግራይ የሚፈጸመውን የሰብአዊ እልቂት እንዴት አድርገው ተደራጅተው ለዓለም እንዲደርስ ሚዲያዎች እንዲያነሱት አቋም እንዲያዝ አገዛዙ ላይ ማዕቀብ እንዲጣል ትልቅ ስራ ነው የሰሩት በዛ መጠን እንዲህ አይነት ነገር አናም የተወሰኑ ሚዲያዎች ይጮሃሉ የተወሰኑ ሚዲያዎች ጉዳዩን ያነሱታል እንጂ እንደዚህ አይነት ነገር አናይም ሰልፍ ሲደረግ የሚታይ አይደለም በዚህ ወቅት ላይ እንደው ምንድነው ይሄን ነገር እንዴት ታይዋለ ምን መደረግስ አለበት ብዙ ነገሮች ነው ባንድ ላይ ያነሳውና እነሱን ትንሽ ከፋፍሎ ማየቱ በጣም ጥሩ ነው አሁን በአጠቃላይ አንዳንድ ጊዜ ይሄ የምናየው ገደብ የሌለው የቦታ የሚታይ ጭካኔ ግፍን አሰቃቂ በሆነ መንገድ ሰው መግደልን የመሳሰለ ነገር ስናይ በቃ መላው አገር ሁሉም ህዝብ ምናምን ነገር እንዲህ አይነት ነገር ውስጥ እንደገባ አይነት ነገር ነው እንዲሰማን የሚያደርገው ያለው ምን ነው አገር እንደዚህ ሆነ ወደሚል ነው ምን ሮጠው ያለውና አንዳንድ ጊዜ ትንሽ መጠንቀቅ የሚገባናል በደንብም ያለዛ ተስፋ ነው የሚያሳጣን አንዳንዱ ነገር ማስታወስ የሚገባን ነገር አለና ይሄ በየቦታው የሚታየው ጭካኔ የኢትዮጵያ ህዝብ ማንነት የሚገልጽ ማህበረሰቡን እንደወረሽኝ የወረረው በሽታ አድርገናል ነው የሚል ነገር አለኛል ትክክለው ከዚህ በፊት ከነበረው ነገር እየባሰ እየጨመረ
የመጣዚ የሞራል መቦርቦራል በጥላቻ በክፋት በጭካኔ የተለከፈው የህዝብ ዛት ቁጡ ጨምሯል ያለ የሰው ዛት ቁጡ ጨምሯል በተደራጀ መንገድ ጥላቻን መከፋፈልን መጨካከንን የህይወት መመሪያ እንዲያደርግ በመንግስት ደረጃ እንግዲህ ፖሊሲ ተቀርጾለት በትምህርት ቤት በሚዲያ ጥላቻን ቂምን የሐሰት ትርክትን በማስፋፋት በሐሰት ትርክት ላይ ሐውልት እስከማቆም የተሄደበት አገር ነው እንግዲህ እና ይሄ በተወሰነ ደረጃ የሰውን ይሄ በዚህ አይነት መንገድ የሚሄደው ነው የሰውቁት ጨምሮታል ግን ይሄ ሰው ግን ማን ነው መባል መጠየቅ ያለበት ለምን እንዲህ አይነት የጥላቻ ሪዮት ዓለም ሰለባ ሆነ ብለን መመርመር ያስፈልገናል ምክንያቱም ከመፍትሄው ጋር የሚያዝም በመሆኑ ነው እኔ ይሄ ችግር በእውነኛነት የሙሩና በተወሰነ ደረጃ ትምህርት የቀመሰ የማህበረሰብ ችግር ነው ብዬ ነው ማሰብ ዛሬም በትግራይም በአማራም በወለጋም በአርሲም በሶማሌም በአፋር በደቡብም የምታገኘው የአርሶ አደሩ አርብቶ አደሩ በአዲስ አበባና በሌሎች ከተሞች የምታገኛቸው ይሄ ቀንጉርሳቸውን ለመሸፈን በጥቃቅን ሱቆች ንግዶች በጉልቶች የሚሸጡት ከጎናቸው ያለውን ሌላ ሰው በዘሩ አያዩም ያለው የዘር ጥራቻ የሚያስቡ አይደሉም አብዛኛው ሰው በዚህ አይነት በጋራ የደህንነት እርግማን የተሳሰረ እንደሆነ አድርጎ ያለውን አካፍሎ የሚበላ እንጂ እንደ ጠላቱ አድርጎ የሚያይ አይደለም እና በዚህ አስከፊ ዘመንም አልተቀየረም እኔ የማምንበት ነገር ልንገር ከአንድ ታሪክ ጋር የተያያዘ እኔ በ1970ዎቹ መጨረሻ ላይ ትግራይ ውስጥ ሽሬ የሚባል አካባቢ አንድ የቀድሞ የሃፓ ሰራዊት አባል የነበረ ሰው ከወያኔ ጋር በተደረገ ጥመት ተማርኩ ነው የነበረው ታሞ ህክምና ሊደረግለት ተሞከረ ሞተ እና የዛን ጊዜ በቃ ሰው እንትን ነው የሚታየው በተለይ በእኛ በኩል ታጋይ ሞታል ትግላይ ሞተ ምናምን ብለህ በቃ አንድ እንዳልባል የነገር ወዘ መቅበር ነው እና 1 ሜትር በ2 ሜትር ርዝመት ባለው ጨርቅ ጠቅልለን በጋሪ ሬሳውን ጭነን ከከተማ ውጪ ባለ ሜዳ ላይ ነው ክርስቲያን አይደለ ወይ መስጊድ አይደለም ዝም ብሎ ሜዳ ላይ ወስደን ቆፍረን ልንቀብረው ስንል እንግዲህ ጉድጓዱን ቆፍረን እንደጨረስን ቁጥራቸው 5 ይሁን 6 አላስታውስም የሚሆኑ ከየት እንደመጡ አናውቅም ምክንያቱም ቤት የለም ምን የለም እዛ አካባቢ የትግራይ እናቶች ናቸው ከየት እንደመጡ አናውቅም አንዳንዶቹ ባንቀልባ ልጅ አዝለዋል እና ይሄ ልጅ ስሙ አለማየሁ ይባላል የሚሊክ ሆስፒታል አካባቢ ልጅ ነው እነዚህ የትግራይ እናቶች እኛ ዝም ብለን ቆመን እነሱ ያቺ እናትህ የት እንደወደቀ አታውቅ ወይኔ ልጄ ብለው ምርር ብለው አልቀሰው ቀበሩት የሚቀጥለው መጽሐፌ ላይ የነሱ ታሪክም አለ ያው ሰራ ሌላው ነገር እየተያደረገኝ ጽፋኩም ያለ የነዚህ ሰዎች ታሪክ ያለ ያቺ እናትህ የት እንደወደቀ አታውቅም የሚለቅሶ ነው እንግዲህ ያለቀሱለት እነዛ እናቶች ዛሬም ትግራይ ውስጥ አሉ በሄ በልጆቻቸው ልቂት በክርስቲያን ደጃ ፈጣሪን ለመማለድ አፈር ላይ እንደባለሉ የምታያቸው እናቶች ናቸው እነሱን የሚመለከቱ በእነሱ ስቃይ ስለነሱ የሚያለቅሱ ደግሞ ሌሎች ኢትዮጵያውያን እናቶች ሁሉ ወጣሉ የነዚህ ትግራይ እናቶች እህቶች ዛሬ ማማራ ክልል አሉ ኦሮሚያ ውስጥ አሉ ደቡብ አሉ ሌሎችም እነዛም ትልልቆቹ አባቶቻቸው አሉ እና ይሄንን አይነት ነገር ኢትዮጵያ ውስጥ በጣም ሰፊ የሆነ ማህበረሰብ የዚህ አይነት ሰባውነቱ ገና ያላለቀ ህብረተሰብ ያለበት አገር መሆኑን የሚያስረስ አይነት ጭካኔ ግን ነው የምታየው ግን መሰረታዊ የሆነ ነገር ግን ይሄ ነው ነው የሚያለው ኮርሴን ስናገር አንዳንድ የወያኔ አክቲቪስት መንጋዎች በትግራይ ሲካሄድ የነበረው ጦርነት እነዚህ እናቶች እንዲያለቅሱ ያደረገው እናንተ ተባብራችሁ ነው እናም የሚል ክሳቸውን እንደሚያቀርቡ አቃለሁኛለሁ ለሱ ብዙ መናገር አያስፈልግም የሌባ አይነት ደረቅ አይነት ነገር ነው በተቻለ መጠን እኔ ከመጀመሪያው ጊዜ አንተም እንደምታስተው ከመጀመሪያ ከስር ቤት ሰውታ ከወንድማገኝ ጋር ባደረኩት ኢንተርቪው የነዚህ እናቶች ታሪክ ነው የተናገርኩት ያለው በዛ ሰዓት ላይ የትግራይን ህዝብ ምንነት ሌላ ህዝብ እንዲረዳ ለማድረግ ነው የተናገርኩት ያለው ዋልታ ቴሌቪዥን ላይ ቀጥሎ ሌላ ቃለ መጠይቅ ሰጥም የተናገርኩት ያለው አሳሪዎች የሆኑ ትግራዮች ቢሆኑ በመካከላቸው ምን ያህል በጎና ደግ ሰዎች እንደነበሩ ነው የተናገርኩት ያለው የትግራይ ህዝብን ግምት ውስጥ በማስገባት ነበር እነ ጻድቃንና እነ ጀነራል አበበ ጀብ የሚባለው ከሁሉ ነገር አስቀድሞ ወደ ሌላ ነገር ከመሄድ በፊት ገና ሀገር ቤት ሳልገባ ስልክ ደውዬ የትግራይ ነገር ስላሳሰበኝ ነበር እስቲ አንድ ላይ እንንከር ምክንያቱም ችግር ሊመጣ ይችላል የሚል ግምት ስለነበረ ነው ይህ ሁሉ ነገር ምናምን ወደ ጎን አድርገው በዋነኛነት የጦርነቱ ለኳሽ መሆናቸውን ለታሪክ መረጃ አስቀምጠው
በወንኛ ተጠያቂ መሆን የሚገባው የትግራይ አማራጭ አንተን ዛሬ ሊሆን እጅ ሊሞክርም እኔ እነዚህ የትግራይ አይነት እናቶች ትግራይ ዛሬ እንዳሉ ማልከደም በሌሎችም ቦታ እነሱ የሚመሰሰሉ አሉ። ይሄንን አይነቱን ነገር ይዘን ነው በኢትዮጵያ ውስጥ የመንምነ እንዲሄድ ለማድረግ የሚፈልገውን ስብእና መልስን ማጠናከር የምንችለው የሚል እምነት ነው ያለኝና አንዱ ማስተካከል ያለብን እንዲህ አይነቱን ነገር ነው። ሌላ የምታያቸው ነገሮች አሉ እንደዚህ አይነት ነገር። አሁን ለምሳሌ አክላማራ ክልል ውስጥ ፋኖ የሚያደርጉን እንቅስቃሴ ከተመለከት ያለፈው ጊዜ በአጋጣሚ ነው ወን ብለው አይደለም ሌላ ስራኛ እናስፈታለን ብለው የትግራይ መኮንኖችና ተወታደሮች የታሰሩበትን ቦታ አገኙ። ምን አደረው? ሌላ ቦታ ላይ ገታ ያደረጉ ሰዎች ከዘመዶቻቸው ጋር እንድልክላቸው ብር ለምጡ ብለው አሉ? አይደለም፣ የራሳቸውን ብር አዋጥተው በገዛ ስልካቸው ዘመዶቻቸውን እንዲያገኙ አድርገው ዘመዶቻቸው ጋር እንዲቀላቀሉ ነው ያደረጉት ያለው። ራሳቸው እነዚህ ከትርምት የተፈቱት የትግራይ መኮንኖች ሲናገሩ ሰምተሃል ያለው። የሚማርኳቸውን ወታደሮችስ ምንድን ነው እያደረጉ ያለው? እዚህ አማራ ፋኖች ይሄ ሰውዬ ወለጋ ላይ አንዲት አማራ ምናምን ሆዷን ተርትሮ ልጇን አውጥቶ መሬት ላይ የጣለ ወይ ሰው ገሎ የሰው ብልት የሰውን አንድ አካል ከበላ አካባቢ የመጣ ወይ ያንቋንቋ ተናጋሪ ነውና እንደሱ እናድርገው የሚል እዛ ያለው ጭካኔ የሚያሳይ ነገር አደረም እንዴ? ልብሱን ቀይረው አብልተው አጠጥተው ለእናቱ ላክልላት ነው እኮ የሚሉት ያለው። ይሄንን አይነት ነገር ኢትዮጵያ ውስጥ አለ። በዚህ ደረጃ አብዛኛው አገሩ ልክ እንደተደረገ አድርገን ከማየት መጠንቀቅ ይኖርብናል የሚል እምነት ነው በአንድ በኩል ያለኝ እና ይሄ አንዱ መታወቅ ያለበት ጉዳይ ነው። ሌላው ያነሳው ጉዳይ ይህን በኢትዮጵያ የሚፈጸምን የባሰበት የሚሄድ ግፍ ለምንድን ነው በጋራ ሁሉም ተባብሮ መታገል ያቃተው? ነገርን ወደፊት በዝርዝር እንመጣበታለን። እንዲህ በጣም ትልቅ አጀንዳ ነው። ምክንያቱም ግፉ በስቷል፣ በደሙ በስቷል። በየሁሉ ቦታዎች ላይ በአዲስ አበባ ብትሄድ፣ በሌሎች ከተማዎች ብትሄድ፣ በሁሉም ሌሎች ገጠሮች ብትመለከት፣ በተለይ ያልተነካ ቦታ የለም እና ጥያቄ ሁልጊዜ ሰዎች ያነሳሉ። ፖለቲካ በደንብ ምን እንደሆነ፣ አመፅ እንዴት እንደሚነሳ፣ ህዝብ ለመቼ እንደሚነሳ፣ ከታሪክ ማህደር ግንዛቤ ሳይኖርህ በጣም የምትገረምበት ነው። ለምንድን ነው ዝም የሚለው የምትለው አይነት ነገር አለ። አዲስ አበባን ከተማውን ወስዶ ሁልጊዜ የምናነሳቸው ነገሮች አሉ። እንደ ከተማ ቆሻሻ ነው ህዝቡ እየተጠረገ ክቡ እየተዋረረ ያለው። በዓል የምታከብረው ይህን አይነት ልብስ ሳትለብስ ነው፣ ይህን አይነት ቀለም ያላቸው ምልክቶች መያዝ የለብህም ይሉታል ያለው። እሬቻ በዓል አከብራለሁ ብሎ በኦፊሻል የሌለ በዓል ነው። የመንግስት መስሪያ ቤቶችን፣ ንግድ ቤቶችን ለሶስት ቀን ዘግተው ሰው ከቤቱ እንዳይወጣ አድርገው ነው የሚያከብሩት ያለው። ከተራ ቀበሌ መታወቂያ አንስተህ እስከ ትልቅ የመንግስት አገልግሎት ለማግኘት ጉቦ ካላመጣ ነው የምትባለው። ይህ በባንክ ያስቀመጥከው ለክፉ ቀን ሆኛል ያልከው ገንዘብ ወረቀት እየሆነ እየሄደ የመግዛት አቅሙ እየተዳከመ ነው። ደሞዝ በሆነ ጭማሪ የለም። ሽንኩርቱ፣ ቲማቲሙ፣ ዳቦ፣ የኪራይ ቤት ዋጋ፣ ትራንስፖርት ዋጋ፣ አገልግሎት በሙሉ ዝም ብሎ በየቀኑ ነው። ሶስቴ ከመብላት ወደ ሁለት ወረደ፣ ከሁለት መብላት ወደ አንድ ወረደ፣ ከአንድ መብላት እየተራበ ነው። በሌሎችም ቦታዎች ላይ የሚፈጸሙትን ግፎች ይሰማል እና ቤት ይፈርሳል፣ ተቋማት ይፈርሳል፣ መብራትና ውሃ ለቀናት ይጠፋሉ። ቦሌ አሁን የምሰማው ለሶስት ሳምንት ውሃ የሌላቸው ቤቶች አሉ። ለቀናት መብራቱ አሁንም ይጠፋል ያለው እና ይሄን የጅምላ ስርዓቱን አፈሳውን ያለ ፍርድ ቤት ያለ ፍትህ መታጎሩን በየመንገዱ እየታገቱ ገንዘብ መክፈል መለቀቅ፣ ይህን ደግሞ የሚያደርጉት የፖሊስና የመከላከያ አባላት ናቸው። ተራ ዱርዬ አይደለም አዲስ አበባ ውስጥ የሚፈጸሙ እና በመንግስት ደረጃ እኮ ነው። በመንግስት ደረጃ ከመንግስት ባለስልጣናት መረጃ ከሚሰጡ እየሰማሁት የከተማ ፖሊሶች ደሞዛቸው በጣም ዝቅተኛ በመሆኑና በዚህ መኖር ስላልቻሉ በከተማ ሁሉ ህዝብ ላይ የሚያካሄዱትን ዘረፋ እንዳላየ እኒ እስከ ማለት ድረስ የተደረሰበት ሁኔታ ፍተሻ እያሉ መንገድ ላይ የሚያቆማቸውን ሴቶች ቦርሳቸውን በርብረው ብራቸውን ይወስዳሉ፣ አብላቸውን ይወስዳሉ፣ ሞባይላቸውን ይወስዳሉ። ይህ ሁሉ ሰው ሲያማር ነው የምትሰማው እና
እንዴት ነው አንድ ቀን ሁሉም ሰው ከቤቱ በቃ ይብሎ የማይወጣው የምትልበት አይነት ጥያቄ ነው የሚያስነሳው? በገጠርም ያለው እንደዚህ ነው። እና አየ እዚህ ላይ ነው እንግዲህ እኛ ፖለቲካ ምናቅ ሰዎች በደንብ መሰረት ያለበት እንድንሰራ። በየትኛውም ሀገር ኢትዮጵያን ጨምረ ህዝብ አንዳንድ ነገሮች ካልተሟሉለት ብድግ ብሎ ምናምን ነገር ተነስቶ አያውቅም። ከታሪክ የምታገኘው መረጃ ይሄንን ነው የሚያሳየው። ህዝብ የሚያደራጀው ይፈልጋል፣ የሚመራው ሳያገኝ ያስመረረው መንግስት ላይ ብድግ ብሎ ብድግ ብሎ አይነሳም። መንግስት ተዳክሟል፣ ሊያሸንፉት የሚችሉ ኃይሎች ደጃፍ ላይ ደርሰዋል ብሎ ግምቱ ሳያስገባ አይነሳም። ይህንን የማያደርገው ደግሞ ዝም ብሎ አይደለም። ለዘመናት ከአያቶች ከቅድመ አያቶቻችን በፊት የተደራጀ መንግስት ጋራ በመጋፈጥ ሊመጣ የሚችል አደጋ በጂኑ ነው የተላለፈው ያለው፣ ያውቀዋል ያለው። ፈሪ ስለሆነ አይደለም ህዝብ ፈሪ ማለመሆኑ። ሀገር ሲወረር እኮ በተለያዩ አውደ ውጊያዎች እየሄደ ጀግንነቱን በተለያየ ጊዜ አሳይቷል። ግን አገር ውስጥ በሚሰሩ በደሎችና ግፎች ላይ የተደራጀ ነገር የሚያስተማምን ነገር ካልመጣ ወይ በመንግስት ቁጥጥር ስር ውጭ ነኝ ድርግስ ሊደርስብኝ አይችልም በሚል የሽፍትነት አይነት ነገር ውስጥ ካልገለጋ በስተቀር ዝም ብሎ ተነስቶ እንዲህ አይነት ተቃውሞ ውስጥ አይገባም። እና ለምን ህዝብ አይነሳም የሚለውንም ነገር በደንብ ማወቅ ይኖርብናል። እና የተበተነ ህዝብና የተደራጀ አገዛዝ ግፍጫ ውስጥ ሲገቡ የተደራጀ አገዛዝ በቀላሉ እንደሚያሸንፍ ህዝብ በቂ እውቀት አለ። ይሄን አይነት ነገር በሚገባ ሳንረዳ በኢህአፓ ጊዜ ከደርግ ጋር ከተማ ውስጥ ያደረግነው ግፍጫ፣ ኢህአፓ ካለፈ በኋላ ሜሶምን ገብቶበት የነበረው ግፍጫ በደርግ አሸናፊነት የተጠቃለለው የተደራጀ የመንግስት አካልና የተበተነ ኃይል በአንድ ላይ ሲጋጠሙ በተለይ ከተማ ውስጥ ትልቅ አድቫንቴጅ መንግስት እንዳለው ባለማወቅ ነው። በቅንጅትም ጊዜ መንግስት የፈቀደው ሰልፍ በመሆኑ የተነሳ ሚያዝያ 30 በሚሊዮን የሚቆጠር ሰው ስላየህ ያ ሁሉ ሰው በመጥፎ ቀን ጥሪ ሳደርግለት ተመልሶ ይወጣል ብለህ የሰላማዊ ሰልፍ ጥሪ ስታደርግ 10,000 ሰው አልተገኘም። ለምን ተገኘ? ሚያዝያ 30 በሚሊዮን የሚቆጠር ሰው ብለህ ጥያቄ ስታቀርብ ይህ ህዝብ መንግስት የፈቀደው ሰላማዊ ሰልፍ መሆኑን በሚገባ ተሰት ስለተማመነ እምነቱ በተቃዋሚው ጥንካሬ ላይ አይደለም፣ በፈቀደው መንግስት ላይ። በዛ የተነሳ ነው ያንን ያህል ሰው የወጣው። ግን ችግር ተፈጥሮ ቅንጅትና የመለስ ዜናዊ አገዛዝ ግጭት ውስጥ በሚገቡበት ሰዓት ላይ ቅንጅት ሰልፍ ይውጣ ባለበት ሰዓት ላይ በሚሊዮን አይደለም 10,000 ሰው አልወጣም መጨረሻ ላይ በታሰሩበት ዕለት ማለት ነው። ይሄንን በደንብ መረዳት ይጠይቃል። ህዝብን በሚገባ ሳታደራጀው ሳታስተሳስረው ጉልበት ይሆናል ብዛቴ ብሎ ካላሰበ ወይ ደግሞ በአንድ ሀገር ውስጥ የመንግስትን ኃይል የሚያዳክም ለምሳሌ ነፃ የመንግስት ሰራዊት ቢኖር እና መንግስት ጋር የወገነ ፖሊስ ቢኖር ሰራዊቱን ተማምኖ ሊወጣል ይችላል። ነገር ግን ነፃ የሆነ ተቋም በሌለበት ከጎኔ ጥቃት ቢያደርስብኝ ይመክትልኝ ሌላ ኃይል አለ ብሎ ባላሰበበት ሰዓት ላይ ህዝብ አይወጣም ያለ እና ይህንንም መረዳት በጣም አስፈላጊ ነው ይመስለኛል። በውጭም ሀገር ያለውም እንቅስቃሴ ከተመለከትከው ተመሳሳይ የሆነ ነገር ነው። ለምንድን ነው በስፋት በዚህ አይነት ግፍና በደል እየተፈጸመ ማንንቀሳቀሰው የሚለው ነገር ከድሮም ጀምሮ የተያየ ነገር ነው። ብዙ ሰው ስርዓቱ ሊወድቅ ሲል ነው ተቃውሞውን የሚቀላቀለው። ከዛ በፊት ግን ብዙዎች በህቡ ነው ድጋፋቸውን የሚሰጡት ያለው። የተወሰኑ ሰዎች ናቸው በአደባባይ ወጥተው ትግሉን የሚያደርጉት። ዞሮ ዞሮ ግን ይሄን ሁሉ ግን ለማድረግ በሚገባ የተደራጀ በድብቅ የሚደግፈውንም ይሁን አደባባይ ወጥቶ የሚደግፈውንም ይሁን የሚያንቀሳቅስ እነዚህ ሰዎች አመኔታ የሚሰጡት የሚሰጡትን የገንዘብም ይሁን የሞራል ድጋፍ የማያባክን የፖለቲካ ስብናውም የሞራል ስብናቸውም በከፍተኛ ደረጃ የደረሰ አይነት ሰዎች ይጠይቃል ያለው። እንዲህ አይነቱ ነገር በሌለበት የተበተነ ማህበረሰብ ልክ እንደ ሀገር ቤቱ የተበተነ ማህበረሰብ በአንድ ቀን ተነስቶ መራዊ ላይ ጭፍጨፋ ተደርጓል እና ሰላማዊ ሰልፍ እናድርግ። ሰላማዊ ሰልፍ ማድረግ የሚጠይቀው ዝግጅት በጣም ብዙ ነው። ድርጅት ይጠይቃል ያለው በጣም ሰፊ የሆነ የብዙሃን ማህበራትን ማቆም ይጠይቃል ያለው። እንዲህ ዝም ብሎ አልነበረም። ቀድሞ ሲደረጉ የነበሩትን ሰልፎች እኮ እናቃቸዋለን። ከፖስተር ሰሪነት አንስቶ ስሎጋን የትኛው ይሁን
ምን አይነት ስሎጋኖች ዝም ብሎ የሆነ ስሎጋን ያስከትታል ሁኔታውን የሚመጥን መሆን አለበት ያለበለዚያ የሚተላለፈው መልእክት ከጥቅሙ ጉዳቱ ይሆናል ያለው ይሄንን ማዕከላዊ በሆነ መንገድ የሚያደራጅ ኃይል ነበርም ሰላማዊ ሰልፍ እናዘጋጅ እዚህ በቅንጅት ግዜኛ ይሄንን የሚያሳተም ሰው አለ ፖስተሮቹን ወስዶ የሚያሳተማል ፖስተሮቹን ሰብስቦ ሰልፍ የሚደረግበት ቦታ ወስዶ በመኪና ለሰልፍ ለመጡት ሰዎች የሚያከፋፍልና ለሌላ ቀን ሰብስቦ ደግሞ እንደገና ወስዶ የሚያስቀምጥ ሰው አለ በየአንዳንዱ ያበሻ ሬስቶራንት ኢትዮጵያውያን በሚንቀሳቀሱባቸው የስፖርት ቤቶች በክርስቲያኖች ይሄ ሰልፍ መኖሩን በፍላየር የሚበትናል በእነዚህ ተቋማት ውስጥ ደግሞ ሰዎች መልምሏል ያለው ይሄንን ስራ የሚሰሩ ይሄንን አይነት ኔትወርክ ሳትፈጥር ዝም ብለህ ምናምን ነገር በሚዲያ ላይ ወጣህ በዚህ ቀን ሰልፍ ጠርቻለሁ ኑ ብትል ስቴት ዲፓርትመንት ወይ ዋይት ሃውስ በራፍ ላይ አሳፋሪ ሆደ ሰው ቁጥር ነው የምታወጣው እንግሊዝም ሀገር ተመሳሳይ ቁጥር ነው የምታወጣው ስለዚህ እንዲህ አይነቱ መሰራት አለበት ነው ማለት ያለው ዝም ብሎ ሊሆን አይችልም ስለዚህ የተናደደ የተቆጨ እንዳንተና እንደኔ ቀኑ ሙሉ ጭንቅላቱ ይሄን ምስሎች አይቶ ያላወዘ ሰው የለም ማለት አይደለም ይሄንን ኃይል ወዳልከው ቁጣው ወደሚገልጽበት በዲፕሎማሲ መልኩ ለኮንግረስማኑ ለሴናተሩ አውሮፓ ውስጥ ደግሞ ለፓርላማ ባሉ ሄዶ የውና በአገራችን ይሄ የሚሆነው ይሄ ነው የሚልበት ሁኔታ ማለት አይ አንድ ነገር ልንገር እንግሊዝ ሀገር ፓርላሜንታሪያኖች ጋር سنሄድኛ እያንዳንዱ ሰው የራሱን ቃል ይዞ አይደለም የሚሄደው ነበር ፎቶግራፎቹ በሙሉ ሁሉ 347 የፓርላማ አባላት سنናገር ለ347ቱ እያንዳንዱ ሰው አንድ አይነት ፖርትፎሊዮ ሰነድ ያዘጋጀ ነው ፎቶግራፍ አለ ደብዳቤው አንድ አይነት ነው እነዚህም በሙሉ ወስዶ ነው የሚሰጠው ያለው አንዳንዱ ሲያናግር ቋንቋ እንኳን ቢችልም በደንብ አይገልጽም ከተባለ መብት ስላለ መናገር ስለማይችሉ ሊያስተርጉምላቸው ይያልክ ሰዎቹ መናገር ከሚችሉት በላይ ነው ለሚት የምታስተርጉ እንዴት ተደርጎ ነው የእንግሊዝ መንግስት ለመለዘ ነው የሰጠውን የዳይሬክት በጀት ኤጅ በእንግሊዝ በቀጥተኛ የባጀት ድጋፍ በእንግሊዝ ፓርላማ እንዲቋረጥ ማድረግ የተቻለው እንዲህ አይነት ስራ የሚሰራ የተደራጀ ኃይል ሳትፈጥር የተማደርስም ማለት ነውና ይሄንን የምናየው በዚህ ምክንያት ይመስለኛል በየ ነው ለመናገር የምፈልገው ወይ እንግዲህ በመሰለ ያለው አንዳንድ ደግሞ ማለት ነው ያለው ምንም ነገር ደንታ የማይሰጥቸው አሁን አዲስ አበባ የሚመላለሱ ሰዎች አሉ በአዲስ አበባ ውስጥ በጣም የሚገርሙ እርቃናቸው ሴቶች እንደነሱባቸው ድድራግ የሚሸጥባቸው ሰው የሚያድባቸው ክለቦች አሉ። እዛ ሄደው 15 ቀን እና 3 ሳምንት አጥተው ሌላ ቦታ ከተማ እንኳን አቁተማርቀው ከተማ ሰላም ነው ብሎ የሚመለሱ ሰዎች እንዳሉ አትርሳ ማለት ነው። እነዚህም የራሳቸው የሆነ አስተዋጽኦ ያደርጋሉ። ሌሎችም ደግሞ አሁን ያለፈው ጊዜ በከውያኔ ጋር ግንኙነት ፈጥረው ሀብት ንብረት ያፈሩ ሰዎች ያከማቹትን ሀብት እየተመለከቱ ከዚህ በኋላ ላይ ከመንግስት ጋር ተቃቅረው ያለፈው ጊዜ ያባከንኩትን አይነት እድል አሁን እንዳባክን አልፈልግም ስለዚህ ተውኝ ነው ብለው ወደ ንግዳቸው ወደ ቤት ስራቸው የገቡም ሰዎች አሉ። እነዚህን መጨመር ይኖርባል። ግን በጣም የሚገርመው ነገር የነዚህኛዎቹ ያሁኑ ዘመን የቤትን ንብረትን ንግድ የሚያዙት ሰዎች እንደ ወያኔ ዘመን ፋታ ያገኙበት ሁኔታ አልተፈጠረም። እኔ የማውቃቸው በትንሹ 3 ሰዎች ገንዘባቸውን አፍሰው አንዳንዶቹ ገንዘባቸውን አጥተው አንዳንዶቹ እንደውም የእንግሊዝ ፓስፖርት ያላቸው በድንበር በኩል ጭራሹን ወይወጡበት ሁኔታ የተፈጠረበት ሁኔታ ተፈጥሯል ያለውና አገር ሳይከብር አገር ሳይልፍለት ብቻ ያልፍልኛል የሚለው ነገር የትም እንዳያደርስም ይያዩት ነው። ግን የዚህ አይነትም ሰዎች መኖራቸው አትርሳለ ማለት ነው። እና ለህ ብዙ ብዙ ምክንያቶች ማስቀመጥ እንችላለን። እንግዲህ መደረግ ያለበት ነገር ህዝቡ መቁረጥ ያለበት ነገር ቢኖር ያነሳ ነው አይነት ጭፍጨፋ ያነሳ ነው ግፍ በደል የሚካሄዱ ዘረፋ ዝም ብሎ በራሱ አይጠፋም። አደራጅ ይፈልጋል እንዳልኩት አንቀሳቃሽ ይፈልጋል። ይሄ ሁኔታ በሚፈጠርበት ሰዓት ላይ በሚገባ በመሳተፍ ነው የዚህን ስርዓት እንደማሳጠር ብቻ ነው ሌላ ነገር የለውም ያለው ማስቆም የሚቻለው።
የሰራቱን መበስበስ የሰራቱን ምልህ መከረፋት እኔ አክቲቪስት አይደለሁም በየጊዜው ምናምን ነገር የማገኛቸው መረጃዎች ምናምን እዚህ ያወጣው ለጥፋል ይችላል ያለው ግን እንደው ዝም ብሎ ምን አይነት ሀገር ላይ ነው ያለነው የሚል ያልተረዳ ሰው ካለ አንዳንዶቹ ነገሮች ላንሳለን ምሳሌ አክል በቀደም ለታይተዋል ያለው ፌስቡክ ላይ ዝም ብዬ ወርቅ ለወርቅ ቡሊንስ ለጥፌ ምን ነው ጀነራል የሚል ቃል ጠፍኩበት ነገር አይተዋል መስለኛል አይደለም መስለኝ እና አሁን ያ ለምሳሌ አክል 48 ኪሎ ወርቅ ነው የጀነራል አበባው ሚስት ናት ይሄንን ይዛ ከሀገር ልትወጣ ስትል አንድ ደፋር የኢሚግሬሽን ሰው ሞቼ ገኛለሁ ብሎ ያስቆማል እና ወርቁ ወደ ዱባይ ነው የሚሄድ የነበረው እና ይሄ VIP በሚያልፍበት ነው የምታልፈው እንደዛ ብሎ ነው ያስቆማት ያለውና ኖርማሊ ብዙ ሰዎች እንደው አይነካም በቃቸውም ንብረታቸውም ያለው ዝም ብሎ ነው የሚወጣው ዝም ብሎ ነው የሚገባው እና ስንት ነገር በዛ መንገድ እንዳለፈ አስበውና አሁን የምነግር ነገር በጣም የሚገርም ነው ያንን ወርቅ ያያዘው ሰው የእስር ቤት ነው 48 ኪሎ ወርቅ በግራም በአንድ ግራም 10 ሺህ ብር ነው በኢትዮጵያ ገንዘብ ሳሰላው 480 ሚሊዮን ብር የሚያወጣ ወርቅ ነው ይዛል ተወጣ አይነበር ነበር አይደለም ግን አሁን ወርቁን ወጥታለች አሉ ተፈቅዶላት ያያዛት ሰው እስር ቤት ገብቷል ይሄንን እንጡ ማስተባብሉ እስቲ እነሱ እና ይሄንን አይነት ያበባው ታማኝነት የሚገዛው በዚህ አይነት በዚህ ወርቅ ልክ ነው የሌሎችም ጀነራሎች ታማኝነት የሚለካው በዚህ ልክ ነው የተሰጣቸው ነው ከተማው ተስፋት ከዚህ ፊት ባንተ ጋር ተነጋግሬያለሁ ተሰምቶ የማይታወቅ ነገር ነው በወያኔ ዘመን ለማንም ከ500 ካሬ ሜትር በላይ ተሰጥቶ አያውቅም ነገር ግን 2000 ካሬ ሜትር 1800 1500 800 ካሬ ሜትር በመቶ ለሚቀጠሩ ጀነራሎች ታድሏል ያለው እና እንብላውን ሳብ ትናንትና አክቲቪስት ስላልሆንኩ ነው ያልኩ ለዚህ ነው ትናንትና ተናት ኮዲያ ስልጣን ወረደ ይባላል ደመቀ መኮንን እኔ 6 ኪሎ ወርቅ ልክ እንደዚህ እንዳበባው ከሀገር እንዳወጣው አውቃለሁኛል እዚሁና ወርቁን ሁሉንም አንዳንድ ነገሮች ሲመቻቹ እናወጣዋለን እና የወርቅና የኦፓል ንግድ በዚህ በጅቡቲና በኬንያ አምባሳደሮች በኩል ከብርሃኑ ጁላ አንስቶ ሌሎች ጀነራሎች ምን ያህል የገቡበት ጉዳይ እንደሆነ አሁን የመንግስት ባለስልጣን የኮኬን ንግድ ነጋዴዎች የሆኑበት አገር ነው ብልህ ማን ያምናል ይሄ ሁሉ ነገር ያለ አብይ ውቅና የሚሆን ነገር ደግሞ አይደለም እና ይሄ እስቲ ፍለፊት ቆን እናስቀምጥላችሁ እስቲ ባለፈው 6 ወር በኢትዮጵያ አየር መንገድ ሲንቀሳቀስ ቦሌ ላይ የተያዘ በትንሹ 1000 ኪሎ ግራም የሚደርስ ኮኬን አለ እና ይሄ እየተያዘ በኤግዚቢትነት ለፌደራል ፖሊስ ነው የሚተላለፈው ዛሬ ፌደራል ፖሊስ በኤግዚቢትነት 2 ኪሎ ኮኬን ከተቀመጠው ማምጣት አይችልም ከማን ምን ተያዘ የሚለው ግን መረጃዎች አሉኛ ጋር የተያዙ ከ50 በላይ የሚሆኑ የኮኬን አዘዋዋሪዎች ናይጄሪያኖች ናቸው ብራዚሊዎች ናቸው ማሌዥያኖች አሉበት ፊሊፒኖች አሉበት የአንጎላ ሰዎች አሉበት ሌሎችም ሰጋገር ሰዎች አሉበት ካየሁት ነገር ተነስቼ ነው ነገር እና ዛሬ እነዚህ ሰዎች ወይ ቅሊንጦ ወይ ቃሊቲ እስር ቤት ውስጥ የሉም በወያኔ ዘመን ስትውስ ይለኛል ያለው የውጭ ሀገር ሰዎች ምናምን እዛ ስማቸው ሲጠራ ለጉብኝት እነዚህ ምን ይሰራሉ ስል እነዚህ ድራግ ይዘው የተገኙ ናቸው የሚል መልስ ከኔ ጋር የታሰሩት ሰዎች ይሰጡኝ ነበራል ዛሬ እነዚህ ሰዎች አንዳቸውም በሀገር ቤት የሉ ያመጡትም ኮኬን በሀገር ውስጥ የለም ያወጡ ይሄንን የሚነግዱ የመንግስት ባለስልጣናት ያሉበት ሀገር ነው እና እንም ታቆሙ እኔ እውነት ለመናገር መረጃ ቀርቦብኝ ያቀም ጣላት በሚለው ሰላይ ሰው ላይ እንኳን የውሸት ነገር ፈጥሬ ተናግሬ አላቅም ያለው 100% መረጃ ሳይኖርኝ አልናገርም ኢቭን ይሄ ሰው የመጎዳት አለበት እንኳን ብዬ ባስብ እንደዛ ነገር ሰርቼ አላቅም እና ይሄ ምንግር ነገር ይሆነ ያለ ነገር ነው ድራግ በኤግዚቢትነት የተቀመጠ 2 ኪሎ ድራግ ማቅረባችሁ ነው ያለው
አንዳንድ ወጡ 92 ኪሎ ግራም ኮኬን ይዛ በካርጎ ስትገበት ያጂ ሰታለች ያንን ይሄን ነው ማወራል ያለው 20 ምናምን ምናምን ነገር በጣም ትንንሽ ነው የዛሬ 3 ሳምንት 64 ኪሎ ግራም ኮኬን ይዘው ነበር የዛሬ 3 ሳምንት ነው ማወራል ይሄ ድራግ ተይዞ ጠፋ ያጠፋው ማን እንደሆነ እኔ አቃለሁኛለሁ ነገር ግን ይሄ ያጠፋው ሰውዬ ሳይሆን በጣም ንጹህ የነበረ በደርግ ዘመን ጀምሮ በፖሊስነት ሲሰራ የነበረ ፕሮፌሽናል ኮሚሽነር ጌቱ የሚባል የአየር መንገዱ ኮሚሽነር ድራጉን ባጠፋው ለአንዱ ኮሚሽነር ባጃቢነት ሲሰራ ቆይቶ እዚህ ድራግ ቦታ ላይ በተመደበው ሰውዬ አማካኝነት እስር ቤት ሊገባ ተደርጎ ሁለት ቀን ተለምኖለት ወጥቶ ጥሬታይና ክብሩሊ ከዚህ በኋላ ሁለተኛ እናንተ ጋር አብሰራም ብሎ ሄዷል። በዚህ ዝርዝር ነው እኛ የምናቀው የሚካሄደው ነገር ኮሚሽነር ጌቱ ይባላል ያለው ይሰማሉ ያብይ ደጋፊዎች ሚኒስቴሮቹም ይሰማሉ አብይ ይሰማል ያለው እና ምን እንደሚያገኝ አላቀም እኔ ይሄንን ድራግ ያወጣ የሚሸጠው ማን እንደሆነ ከዚህ ፊት ተናገር ያለው እና ከፍተው እቃ ማስቀመጫቸውን ቦታቸው ይሄውና ብለው ያሳዩን ያለው እንደሌላ ካለሁኝ ነው የወጣ እንደሚሸጥ እና ምን ስንቱን ነገር ዘርዘረን እንሄዳለን እና እነዚህ ነገሮች በሙሉ ነው እንደ አክቲቪስት አይደለም በየጊዜው ማየው ነገር ይወጣው እንትን ማደርግበት ሁኔታ አይደለም ነገር ግን ይሄንን ማቆም የምትችለው ሌላ መንገድ የለውም ነው በቃል እዚሁን እንደው አንድ ጊዜ ከመጣው አይቀር የአክቲቪስት ስራ እየሰራው ስለሆነ እሱን አንዳንዱ ነገር ልናገረው በኢሚግሬሽን መስሪያ ቤት ውስጥ አንድ ሰሞን እንዲህ ሲያደርጉ ተያዙ ተባለ ሰዎች አሰሩ ነው እኔ በቅርበት የማቀው ሰው በቀደም ለታ ኢሚግሬሽን ሄዶ ፓስፖርት ለማግኘት አስቸኳይ 25000 ብር ተከፈለ ፓስፖርትን ታገኝና አደርጋለን የሚል ነገር ተነገረ እንዴ ይሄ አሁን ሰሞን ታስረዋል በዚህ ነገር ሲያደርጉ ብሏል ነበርም ይቻላል ወይ ነው አይ በጥቅም ተጣልቶ ነው እየታሰሩት ቆ ስራውን እንሰራዋለን ያለው ይሄ ትንሹ የሆነው ነገር ነው ውጭ ጉዳይ ውስጥ የመንግስት ሚኒስቴሮች ጉቦ በዶላር እየተቀበሉ ጥሩ አገር የት ነው ዲፕሎማቶችን ለመመደብ አሜሪካ ለመመደብ ጉቦ ትከፍላለህ ያለው እንግሊዝ ለመመደብ ጀርመን ለመመደብ ጉቦ የምትከፍልበት ነው ቡርኪና ፋሶ ምናምን ወስደው እንዳይጥሩ በጉቦ ነው የምትመደቡ በዚህ ደረጃ ደርሷል ወጭ ጋር ጉዳይ ሚኒስቴር ውስጥ የሚሰራው አምባሳደሮቹ ወደ ኢትዮጵያ በመጡ ቁጥር ላለቆቻቸው ይዘውት ስለሚመጡት የስጦታ አይነት ዝርዝር ሁሉንም እናቋለን ምንም ነው በዚህ ሌቨል ነው የምንወርደው አንድ ዲፕሎማት በቀደም ለታለ ስብሰባ ሁሉ ተጠርቶ ሲመጡ 150 አይፎን 15 ነው ይዞ የገባው ለንግድ ያስገባው አገር በዚህ ደረጃ ነው አሁን እስከምን ድረስ ሄደዋል መሰለ በውጭ ሀገር የሚገኙ እንደ እንግሊዝ አይነት ቦታዎች ያሉ ሌሎች አውሮፓ ውስጥ ያሉ አምባሳደሮች ከመንግስትና ከአንዳንድ የትምህርት ተቋማት ጋር በመነጋገር ስኮላርሺፕ ለኢትዮጵያ እንዲሰጥ ያደርጋሉ ያንን ስኮላርሺፕ ኢትዮጵያ ውስጥ ካሉ የመንግስት መስሪያ ቤቶች ጋር ባለስልጣናት ጋር በመመሳከር ስኮላርሺፑን መሸጥ ደረጃ ደርሰዋል ያለው የተገኘውን በሀገር ስም የተገኘውን ስኮላርሺፕ እስከ መሸጥ ደረጃ ደርሷል አለ ምን በውጭ ሀገር የባንክ አካውንት የሌለው በዱባይ በሌሎች ቦታዎች ላይ ከዚህ ፊትም ተናግሬዋለሁ ቤት የሌለው እንግዲህ ማላቀው ምናምን ነገር ብርሃኑና በለጠ ሞላን ጉዳይ ነው ባለስልጣን የለም ነገር ግን ካነሳው ታይቀር ወበለጠ ሞላ መስሪያ ቤት ውስጥ የሚሰራው ነገር ልንገርካለ በለጠ ሞላ የሳይንስና ቴክኖሎጂ ኮሚሽን ነው የሚባለው ኢኖቬሽን የሚባለው መስሪያ ቤት ውስጥ ነው የሚሰራው እና እዛ ሰዎች የህዋ ተመራማሪዎች ናቸው የሚል የመስሪያ ቤቱ ያልሆኑ ሰዎች ፔሮል ውስጥ ተሰርቶላቸው የሰራተኛ መታወቂያ ተሰጥቷቸው ሰራተኛ ናቸው ተብለው ከተለያዩ ሀገራት ቪዛ አግኝተው ወጭ ሀገር ለሚደረጉ የህዋ ስብሰባዎች እየሄዱ ነው እየተባለ ሀገር እንዲወጡ የሚያደርግ ስራ እየተሰራ ከሰዎቹ በሚሊዮኖች የሚቆጠሩ ብሮች
በተካተ የሚሰበሰብበት መስሪያ ቤት እንደሆነ መረጃዋል እና እዛ ይሄ 100% የሚሆን ነገር ነው መነገር ያለው ትምህርት ሚኒስቴር ውስጥ ምን እንደሚሰራ ወደፊት ይመጣልኛል ያለው ኦፍ ኮርስ ዛ ትምህርት ሚኒስቴር ውስጥ ያሉ በጣም አደገኛ የሆኑ በዘረፋ የሚታወቁ ሰዎች ያሉበት ነው አየህ ትልቁ ነገር አሁን ምን መሰለህ ያለው አብይ ዘረፋ ላይ ዘርፍም አይደለም ወይ ኢብራሂም ይዘርፋል ላይ ዘርፍም አይደለም በዚህ ደረጃ በሌብነት ተጨማለቀ ስርዓት ውስጥ የስርዓቱ ቁንጮ ሆነ እየሰራ እሱ ብቻም አይደለም እነዚህ መረጃዎች እየደረሱ በሌቦች ላይ እርምጃ የማትወስድ ሆነ ወይ ከሌቦቹ ጋራ እኛ በማናየው መንገድ የምታገኘው ነገር አለ ወይንም ያው ሁሌ እንደምናየው ሌቦችን እንደዚህ ስድ በመልቀቅ አንተ በሌላ በኩል የምታተርፈው ነገር አለ ስለዚህ ከነሱ የባስ ወንጀለኛ ነህ ነው ልቁም ነገር ይሄ ነው እና እንዲህ አይነት ነገር ነው ኢትዮጵያ ውስጥ ያለውና ይሄንን ማስቆም ይጠይቃል ነው ማስቆም የምትችለው ግን በጣም በተደራጀ መንገድ በመሰባሰብ በአንድነት በቃን ብለህ ስትነሳ ነው ህዝብ ግን ዝም ብሎ በራሱ አይነሳም አንደርጋችሁ በጣም አስገራሚ ነው ተዘርዝሮ የሚያልቅ አይደለም እንዲህ አይነቱን ነገርኛም የሚደርሰን ነው ለመናገር አንዳንድ ጊዜ ከአይምሮ በላይ ይሆናል እነት በአገር ላይ እንዲህ አይነት ግፍ ባገዛዙ ሰዎች ስልጣኑን ይዘዋል ሁሉ ነገር በእጃቸው ነው ግን ያልበቃ ብሏቸው ከእንደገና በማፊያ ተግባር ውስጥ ሲሰማሩ ስናይ እጅግ ያገሪቱ መጽ የሚመጣው ጊዜ በጣም ያሳስበናል ለማንኛውም እነዚህ አይነት ግፎችን እንደነዚህ አይነት ዘረፋዎችን የሚያጋልጡ ሰዎችን አብይ አህመድ ያገሪቱን ባንዳና ባዳ ያለ ነው የሚጠራው እነዚህ ባዳዎች ወይም ባንዳዎች ናቸው የሚል ነገር ያነሳል እኔ ለኢትዮጵያስ እንዴ ያመረጥኩ ነው እኔ ሪዞርት እየሰራው ነው ህንጻ እየገነባው ነው የባህር በር እናመጣለን ሲንል ይቃወሙናል የሚኒሊክን መታበሰቢያ ስናቆም አያመሰግኑንም እንዲሁም ሙዚየም መናፈሻ ሌሎችንም ስንሰራላቸው ይተቹናል ልማታችንን የማይወዱ አይናቸው ደም የሚለብስ የሚቀላ ሰዎች አሉ እነዚህ ባንዳ ናቸው ባዳዎችም ናቸው የሚል ፍረጃ ውስጥ ገብተው ሰሞኑን ያደረገውን ንግግር የተከታተልክ ይመስለኛል የሱ ደጋፊዎች ደግሞ እንደ ገደል ማሚንቶ ይህን ነገር ያስተጋባሉ እውነታው የት ነው ያለው የሚለውን በእርግጥ ህዝቡ ፍርዱን ይሰጣል እንግዲህ አብይ እንዳንተ አይነቱን እንደኛ አይነቱን ነው ባንዳ እያለ ያለው የኢትዮጵያ ልማት የሚቀፋቸው ኢትዮጵያ ስትለማ ኢትዮጵያ ብድግ ስትል አይናቸው ደም የሚለብስ የሚል ነገር ይነሳልና እውነት አንተ ባንዳ ነህ ደጋፊዎቹም እንደዛ እየተባልክ ነውና ይህን ፍረጃ እንዴት አይዋለ ይህ ደው በጣም ጥሩ አጋጣሚ ነው እኔ አብይን አገዛዝ ራቁትን እንደሚሉት መለመላውን መቆሙን ለማሳየት በጣም የሚጠቅም አጋጣሚ ነው ባንዳ ማለት እንዲህ በንቡር መሪ በጋጋች የሚታወቀው ሀገሩን ህዝቡን ከርቶ ኢትዮጵያን ከውጭ ወራሪ ጠላት ጋር ተባብሮ የሚወጋ ማለት ነው ዋንኛው እና ከዛም በኋላ የወረረውን ኃይል የሚያገለግል ማለት ነው እና ይሄ የቆየው ትርጓሜ ነው እና ይህ ትርጓሜን እስቲ አሁን ደግሞ ሰፋ አድርገን ብንመለከት ባንዳነት ከካህዲነት ጋር ሀገርን ህዝብን ብሔራዊ ጥቅምን ደህንነት ላይ ጉዳት ከመስረፍ ጋር እያይዘን ሰፋ አድርገን ልናየው እንችላለን የተናግረዋልና ያናግሩናል መቼም እንደፈረደብን እንናገር ከየት እንጀምር አሁን ለምሳሌ ከአድዋ እስቲ ከአድዋ መታሰቢያ ካሉት እንጀምር እንደው ቅርብ ከሆነ ነገር ነው እና ምድሪክ እንግዲህ ለመልከት አድዋ መታሰቢያ ሰርናል የሚለው መንግስት ትናንትና ምን ሲሰራ ነበረ ትናንት ምን ሲያደርግ ተቃወም ነው እኛ ምድሪክ በአድዋ ያሰለፉት ሰራዊት የተሸከመውን ሰንደቅ ዓላማ ለማየት የሚቀፈው የአብይ አህመድ አገዛዝ እንግዲህ ተመልከት በየበዓላቱ ሰንደቅ ዓላማ ብቻ አይደለም አረንጓዴ ቢጫ ቀይ ቀለም እኮ ነው የጆሮጉት ቻበለው ሀፍት በለው ካሜራ ነጠላ ሻሽ የሚቀማ ጭራሹ መቀማት ያልቻለው ከሴቶች ቀሚስ ላይ ከጥለታቸው ላይ በመቀስ የሚቀድ ስርዓት አቁሞ ይሄንን ሰንደቅ ዓላማ የሚጠሉ ሰዎች በካቢኔው ውስጥ አቅፎ ለምኒልክ እና ለአድዋ መታሰቢያ ሰራውላቸው ይላል ያለው እንዲህ አይነቶቹ ድርጊቶችን አቁም እነዚህ ድርጊቶች ካንተ
ጋርንዳን ቀጥል እንዳንደግፍ ይያደረጉን ነው ብለን ቀደም ብሎ ነግረናል። ስለ አድዋ ምንነት፣ ስለ አድዋ ትልቅነት፣ ስለ አድዋ ኢትዮጵያን ብቻ ማዳን አይደለም፣ አፍሪካን ማዳን ብቻ አይደለም፣ ያለምን የታሪክ መሄጃ መንገድ ጉዞውን ያስቀየረ ትልቅ ነገር እንደሆነ በተለያዩ ስብሰባዎች ላይ ከበለፈው 5 ዓመት እንደምንናገረው እኛ እነሱ አልነበሩም የሚናገሩት የነበረው። ይሄንን ያደረገ አዲስ አበባ ውስጥ ምንድነው ያደረገው? አዲስ አበባ ህዝብ ያድዋን ድል ለዘመናት በራሱ ጥረትና ዝግጅት የሚያከብርበት ቦታ አለ። ምኒልክ አደባባይ የሚባል ቦታ ጊዮርጊስ ጋር ያለው ይሄንን የኖረ ባህሉን በወታደር ኃይል እንዳይከናወን አድርጎ ህዝብ በሚኒልክ አደባባይ ተሰብስቦ ያድዋን ድል እንዳያከብር የሚያደርግ አገዛዝ እና ደግሞ ህዝቡን ደግሞ የማይሳተፍበት የባዕሉን መንፈስና ስሜት ጋር ግንኙነት ወደሌለው መስቀል አደባባይ ወስዶ ሚኒስቴሮችና ደጋፊዎችና ካድሬዎቹንና እነዚህ ተቃቅመናውን ይያለ ብድር የሚሰጣቸው ሰዎች ብቻ ሰጥቶ ማንንም ሰው እንዳይ ወደ አደባባዩ እንዳይገባ አድርጎ የራሱን ምስልና የደጃዝባሽ ባልቻን አባነፍሶን ምስል በትልቅ ፖስተር አሰርቶ ዋናውን ያድዋን መሪ ምኒልክን ከቦታው አርቆ የሚያከብረውን በዓል ሲያከብር የነበረ ሰው መሆኑን እንግዲህ ያለፈው ዓመት የተደረገው በዓል ይሄን ነው የሚያሳየው አለው። ይሄን ነው የተቃወም ነው። ይሄን በመቃወሜ ነው የሥርዓቱ ካድሬዎች ሌላ ትርጉም ሰጥተው ምናምን ነገር ብዙ ነገር ሲጮህብኝ የነበረ እና እንዴት ነው ይሄ ትክክል አይደለም? ሰውን አግል አረንጓዴ ቢጫ ቀይ ያለውን አልባሳት የለበሱ ሰዎችን የሚያሳድዱ ጭራቅ ወታደሮችን አሰማርተ አድዋን ማክበር ኖር ነው ስንለው ነበር እንግዲህ። እና እንዲህ አይነት የሰንደቅ ዓላማ እና የምኒልክ ጥላቻ ያለው ርዕዮተ ዓለም እያስፋፋ በተግባር የምኒልክ ማስታወሻ በተገነባ ትርጉሙ ምንድን ነው? ይሄ ጥያቄ የሚያነሳብህ ነው ባንዳ ዋናው ቁም ነገር ወደ ጎን አስቀምጦ ማለት ነው። የአድዋን ድል እና የምኒልክን ታላቅ መሪነት መንፈሱን ገሎ የድንጋይ ክምር ማስቀመጥ ምን ማለት ነው? የተለመደው ይሄ የማወናበድ እና የማሳመን ኮንፊውዝ ኤንድ ኮንቪንስ የሚለው ስትራቴጂያቸው ስልት ነው እና ይሄ የተለመደ የማጭበርበር ስልትህ ነው ብለን ስንናገረው ባንዳ ነው የሚል ከሆነ ህዝቡ ይፈርደዋል ያለው ነው። የምኒልክ መታሰቢያ አብይ ያቆመዋልና ኢትዮጵያ የምትባል ሀገር እና ኢትዮጵያ የሚባሉ ህዝቦች ወዳጅ ነው የሚል መደምደሚያ ላይ አደርሰኝም። እኔ እንስሳ አይደለሁም፣ ማሰቢያ ጭንቅላት የሰጠኝ ፈጣሪ የሰጠኝ ሰው ነኝ እና መጀመሪያ ከኢትዮጵያ ታሪክ ከአድዋ ታሪክ ከሰንደቅ ዓላማው ጋር መታረቅ ያስፈልጋል። ያልታረቀ ሰው ነው የሚመራው ስርዓት ከዚህ ነገር ጋር የታረቀ አይደለም። ገንዘብ እኮ ብትከፍለው እኮ ትናንት ጣሊያን ጋር የተዋጋ ምኒልክ እኮ ምን የመሰለ በዓለም ላይ አንደኛ የሆነ ለምኒልክ ሐውልት ያቆምላቸዋል ከከፈልከው፣ ምን ችግር የለበትም። አፄ ዮሐንስም እኮ ከግብጾች ጋር ተዋግተዋል ያለው ብዙ ጊዜ ግብጾችን ጠርተ ገንዘብ ብትከፍላቸው ምን የመሰለ ሐውልት ግብጾችን ላዋረዱት ለአፄ ዮሐንስ ያቆሙልሃል እኮ እነሱ፣ ችግር የለባቸው። የናቢ ስራ ከዚህ አይነቱ ነገር ልዩነት የለውም ነው ምን ያለ መሰረታዊ የሆነውን ነገር ወደ ጎን ያስቀመጠ ነገር እና የአንድ መሪ የሀገር ፍቅር የሚገለጸው መጀመሪያ በምኑ ነው? ትልቁ ጥያቄ ለህዝቡ ባለው ፍቅር ነው፣ ለሌላ ነገር አይደለም። አብይ ለምኒልክ ልጆች ምን ያህል ፍቅር አለው ነው ጥያቄ። ለምኒልክ ልጆች ነው ማወራለ ያለው፣ ለኢትዮጵያ ህዝብ ማለት ነው። በጥይት የተደበደቡ ሲጨነፉ ሲጨፈጨፉ ይጨነቃሉ። መጨነቅ አይደለም ዋናው አስጨፍጫፊ ሆኖ አልፏል። ጭራሹ በፊት ይመስለን ነበር በተጨፈጨፉ ቁጥር ሌላ ነገር ሲሰራ ይህ ሰውዬ ለምን አይጨነቅም ነው የምንለው። ዛሬ እዛ ላይ አይደለም ያለው፣ ተሻግረናል። ሲረቡ ያዝናል ወይ ነው? ሲሰደዱ ልቡ ይሰበራል ወይ ነው? እስቲ መጀመሪያ ላይ ኮኛ ኮ ይሄንን ባድና ባንዳ እያለ የሚናገርን ሰው ኮ እስከ ምድር ጥልቀት እና ርቀት ሄደን ነው የደገፍነው። እና አብይ እኔ ብቻ አይደለሁም፣ አንተ ብቻ አይደለህም፣ አገሩ በሙሉ ነው። አብይ ስልጣን ላይ ሲወጣ ስደት አበቃ አይደለም ወይ ያለው? እኛ እልቂት አበቃ አይደለም ወይ ያለው? ድህነት ታሪክ ሊሆን ነው? ፍትህ እኩልነት ሊሰፍን ነው አይደለም እንዴ ያለው? የሀገር ሀብት በተለይ ደግሞ ዘረፋው ተረት ሊሆን ነው ያለው? ይህንን ያላደረው ማን አለዛ? ሁሉም ሁላችንም ይሄን ብለናል፣ ዓለምም ይሄን ብሏል። ይሄንን ብሏል ደግሞ የኖቤል ሽልማትም የተሰጠው እዚህ ነው።
የጎረቤት ሀገሮች በሙሉ ወንድማማችነትን ትብብርን የሚያስቀድም መተናኮልን ሰራን የሚጠላ አንድ ድንቅ መሪ ኢትዮጵያ ውስጥ መጣ ብለው ቆሎ በሙሉ በዙሪያ ያሉት ያከበሩትም ከኤርትራን ስቶ በሶማሌ በሱዳን በደቡብ ሱዳን ያሉት በሙሉ በራቸውን ከፍተው ያስተናገዱት ያለው ዝም ብሎ መስሏል እንዴ እንዴ እኔ ከኤርትራን አመራር እኮ በደንብ አውቀዋለሁ ያለው አይታህል አይደለም እንዴ ቀለበት ላርግል ሲለው ለኢሳያስ ምን ያህል ተቸገረ እንዴ አይነት ነገር እኮ የሚወዱ ሰዎች እኮ አይደሉም ነገር ግን እንዴ የማይወዱትን አይነት እንኳን ይሄ ያደባባይ ይሄ በቀደም ስትለው የነበረው የመጠቃቀፍ ሌላ ነገር ሲያመጣ እንኳን የማይወዱትን ነገር ተቀብለው ለምሄድ ሰው አገኘን ብለው እኮ ነው ሰው አገኘን ብለው ነው እና ዛሬ ሀገሬው ቀጠናው ዓለም አቀፍ ማህበረሰቡ ምን ይላል አንተና እኔ ብቻ ነን እንዴ ይሄንን የምንለው ወድቅት ግለሰቦች ናቸው እንዴ የሰጠውን ተስፋ ያጨለመ የገባውን ቃል ያጠፈ ከተናገረው በተቃራኒ ሆኖ የተገኘ ሰው አብይ አህመድ ነው ይላል ሁሉ እና ባንዳነት ለቃል ታማኝ ሆኖ አለመገኘት ነው ሌላ ትርጉም የለውም በሰላም ፈንታ ጦርነትን በጥጋብ ምትክራሃብን በኩልነት ምትክ መበላለጥን በክብር ምትክ ውርደትን በርካይ ምትክ ጭካኔ በማምረቱ ነው እኔ አብይ ቃሉን የሸጠ ባንዳ ነው ለዚህ ነው ተሽቀዳሙ ሌሎችን ባንዳ ለማለት የሚፈልገው ይምል እኛ ለምን ቃል የገባኸውን ነገር በተግባር አለወልክም ያለው እስከዛ ድረስ ያውም ማአት ነገር እየሰራ ችግር እየገጠመው ይሆናል ካለፈው ስራት የወረሰው ነገር ተሸግሮ ይሆናል ይያልን እኮ ከሚገባው በላይ ምክንያት የደረደረን ለሰዎች ነን የምናየው የክህደት ብርጭቆቆ ሞልቶ ሲፈስ ነው እንጂ ገና ግማሽ ይያለ እኮ አይደለም ሰውየው መጠራጠር የጀመረ ነው ሞልቶ ሲፈስ ነው እኛ ነን ኢንፋክት እንደውም ህዝብን አገርን አስቀድመን ግዴ ለምድል እየሰጠው ይያልን ብዙ ሰዎች አሁን የሚወቅሱን አይነት እድል ሰጠው ብላችሁ እንዲጠናከር አረጋችሁት የሚል ክስ የሚቀርብብን ሁኔታ የፈጠር ነው እኛ ለሀገርና ለህዝብ ቅድሚያ በመስጠት የሚሰራው ነገር ሀገር ይበጃል ብለን እንጂ እንዲህ አይነት ነገር እንደሚያደርግ ብናቆሙ ከመጀመሪያው እኮ ባልደገፍ ነው ነበር ስለዚህ ይሄንን ህዝብ ያቀዋልና እንደሱ እዳ ባዳና የሚለው ነገር ባንዳን ያስቸገረኝ የሚለው ነገር ለህዝብ መተው በጣም አስፈልጋ ይመስለኛል ለምን ዝም እንደማይሉ አይገባኝም ደጋፊዎቻቸው ለምን ዝም እንደሚሉ አይገባኝም ተመልከት እስቲ ኒውዮርከር ጋዜጣ ላይ ለሰው የተናገረው ነገር እስቲ መልሰን እናንሳለት ለናገር ነው በያለው አፋውጥቶ እኮ ለአሜሪካን ሰልል ነበር ነው ያለው ከዛም አልፎ ለአሜሪካን እሞትላታለሁ ሀገር ኢትዮጵያ ተለይ ሀገር አይደለም እኮ ምናወራ ዝብሎ ማንንም ጠፍጥፏት የሰራት ሀገር አይደለችም ኢትዮጵያ ምናወራለን ነጻነቷን በስንት ጀግኖች መስዋዕትነት ያስከበረችን አገር መሪ የመሆን እድል አግኝታ ላንድ የፈረንጅ ጋዜጠኛ ለአሜሪካ እሞታለሁ የሚል ለአሜሪካ ሰልል ነበር የሚል አይነት ግግር ማድረግ ማለት የባንዳነት የመጨረሻው ጥግ ማለት ይሄን ወለኔ ባንዳ አጋጣሚ እንኳን ሰልለ ቢሆን በውስጥ ንስሐ ገብተ ምናምን ነገር ዝም ትላለህ እንጂ እንደ ታላቅ ነገር አልፈህ እሞታለሁ ኢትዮጵያና አሜሪካ ቢዋጉ ነገ ጠዋት እሞታለሁ እሞትላታለሁ ላላት አሜሪካ ቢዋጋ ነው እንደሱ እና ለውቀቴ ነው አንዳንድ ጊዜ እኔ በዚህ ሌቨል መሄድ አልፈልግም ልሃለሁ ግን የሚሰሩት ስራ እንደዚህ አይነት ነገር ነው እና እንግዲህ አሁን ይሄንን ነገር ተመልሶ ምን ሊለው ነው አሁንስ ኖ ይሄ የአሜሪካኖችንም በኮንቪንስ እና ኮንፊውዝ ስትራቴጂ ለማጭበርበር እየሰነዘርኩት ሐሳብ ነው ነው የሚለው ያለው የሱ ደጋፊዎች ምን ሊሉ ነው የማወናበጃ ስትራቴጂያችን ነው እንጂ አልሰለለን ለአሜሪካ ምሞት አይሞትም ሊሉ ነው እንዴት ነው የት ቦታ ላይ ነው እኛ ወይ አንተ ወይ ሌላ እነሱ በየጊዜው በየመድረካቸው ይወጡ የሚከስሩት ፋኖ በለው ሌላ በዚህ አይነት ጥገ የሚደርስ የባንዳነት ስራ ሲሰራ ይታይ እና ወደ ትልቁ የባንዳነት ትርጉም ልምጣለ ሀገር ማለት ወንዝ ድንጋዩ ሸንተረሩ ተራራው አይደለም ያለው ወይ ደግሞ በመሬት ውስጥ የተቀበረው ነዳጅ ወይ እንቁ ወይ ወርቅ እኮ አይደለም ሀገር ትርጉም የሚኖረው ሰው የሚባል ነገር ሲኖር ብቻ ነው እንኳን ሀገር አይደለም ዓለም ትርጉም የሚኖራት ሰው ሲኖር ነው እንደውም አንድ አባባል አለ የሰው ልጅ
جرباون بيساتات عالم يلتش منو ميبارو لمن دنو كسولي جوشي عالم لسلاساتهم شاكارا وما أزاي مرات يمي كرفا نگر يمي أمر نگر ينورات يمي أستالا كلهم نگر ترقومي ميساتات يسولي جنو يسولي جباينور عالم من المتمثل ما نمن نگر ميشي لبتوني تايل ترقومي اللاتن أجر من دزاونات نا عندنا حزب ماكل يلا درجة الكيتون شف شفاون رهابون وردتون ودبون ناس كمتا انتو توبارك غرغورا ريزورت يميلي ليك متاسبة ايج اكابي تمنجز اني مساسلو تنگرو چوكو حزب سينور نو اني ادنگا چو حزب كالي اللي يايت اني اكو زنجرو مفنش اكو نو يميو متيال نا حزب سوون يماسكدم ماننا چونم سرا يماننا دنگو لزينو زنبلن نفوق سلون نادلن بزي بقول يتوبي حزب يكونمي چكرو يتقالل اللي بسلام وطو يمي غبابت ديو چو يمي چفا چفو بطونيتا ኢኮኖሚው ያደገባለበት ሰዓት ላይ እኮ እንደው በቅንጦት መልኩ እንኳን ከሀገሪቷ ኢኮኖሚ ጋር የማይሄድ ነገር ለገንባ ቢል እኮ ኦለሬት ላደረገው እኮ ይችላል ዝም ብዬ ላሳልፈው ይችላል አትሊስት በተወሰነ ደረጃ የሚሰራ ነገር የተሰራ ስለሆነ ይሄንን እስቲ እንለፈው ግድ የለም እኮ ማለት እንችላለን ያለንበት ሁኔታ እኮ በእንዲህ አይነት መንገድ እኮ ልታልፈው እኮ የምትችል እኮ አይደለም የጫካ ቤተ መንግስት 10 ሚሊዮን ቢሊዮን ዶላር 10 ቢሊዮን ዶላር የተወጣበት እየተሰራ ነው የሚባለው አሰር ቢሊዮን ዶላር ማለት እኮ ሲያስበው ሁለት የህዳሴ ግድብ ማለት እንግዲህ ኢትዮጵያ ውስጥ ምን ያህል የኤነርጂ ችግር እንዳለ ታቃለ ያለው ቦሌ ላይ መብራት ይጠፋል ይያልኩ ነው ቶ ይሄ በጨለማ በየቤቱ እንጨት ያነደደ የሚያድረው ኢትዮጵያ ገበሬ በጭስ የተጨናበሰ ወጥና እንጀራ የሚጋግረውን ከተሜቶ እና ሁለት የህዳሴ ግድብ ምን ያህል ለውጥ ላመጣ እንደሚችል አስበው እንግዲህ ትልቅ ችግር የሚባለው በኢትዮጵያ ውስጥ የምግብ ችግር ነው ማግብ ከማዳበሪያ ጋር የተያዘ ነገር ነው ስንት ማዳበሪያ ፋብሪካ ነው 10 ቢሊዮን ዶላር ሊገነባ የሚችል ከዚህ ከቤት ስራ ከመንግስት ስራ ጋር የተያዘ የብረት እና የሲሚንቶ ፋብሪካ ላይ እና ዝሮ ብትል ስንት ነው የሚገነባው ስንት ምን ያህል ኪሎ ሜትር መንገድ እና የባቡር ሀዲድ ይገነባል እነዚህ ነገሮች አይሆን የምትሰራው ሪዞርት እና ፓርክ እና ቤተ መንግስት ስትሰራ ለምን አላደነቁኝም ብትል መመርመር ያለብህ አንተ ነህ ኢትዮጵያ ህዝብ ባለበት ሁኔታ እነዚህ ነገሮች ቅንጦት ናቸው ብሎ የሚነግር ሰው ኢትዮጵያዊ አርበኝነት የተላበሰ ሰው ብቻ ነው አንድ አይደለም ይሄን አሁን አንዳንድ ክርክር ነገር ደግሞ የሚያቀርቡትም ለገረ መንገዱ ነክተ ነው እንዴ ምክንያቱም የድላግ እየተናገረ ያለ ከማቢ ገንዘቡን ያመጣው ለቤተ መንግስቱ መስሪያም ለፓርክ መስሪያውም ከኢትዮጵያ ህዝብ አይደለም ከኢትዮጵያ በጀት አይደለም እዛ ላይ ብዙ ውሸት ነው ያለው በኢትዮጵያ ሀብት ባለ ሀብቶችን በጣም ብዙ የሚገብሩት ነገር አለ ከገንዘብ ሚኒስቴርም የሚወሰድ ገንዘብ እንዳለና አቃለን ነገር ግን ትልቁ ጥያቄ እሺ ሁሉንም ነገር ከውጭ ያመጣው ብንበላል ከውጭ የሚያመጣው ያለው ዝም ብሎ አይደለም የተወሰነች በሻንጣ የምትያዝ እቃ ከዱባይ ገዝቶ ወደ ኢትዮጵያም ጥሎ ለመሸጥ ሄዶ ነው እንዲያን ገንዘብ ከቢንዛይድ ያገኘው የሰውዬ የኢትዮጵያ ጠቅላይ ሚኒስትር ስለሆነ ነው ያገኘው ያለ በለዛማ መፈጠሩንም ቢንዛይድ ያቀም ነበር የኢትዮጵያ ጠቅላይ ሚኒስትር ባይሆን በኢትዮጵያ ስም የተገኘ ገንዘብስ ከሆነ ድረስ ይሄንን ገንዘብ በስነ ስርዓቱ መጠቀም የሚባል ጥያቄ ማንንም የማንሳት መብት አለው የግል ንብረት አይደለም የግል ሀብት አይደለም እና በዚህ መንገድ የተገኘም ገንዘብ ቢሆን ህዝብ በዚህ አይነት ችግር ላይ ወድቆ እንዲህ አይነት የሚያብለጨልጭ ትርኪ ምርኪ የሆኑ በቁጥር 50 ሺህ የማይሞላ ሰው ለያለው አሁን ሪዞርቶቹ ምንም እኮ በዝርዝር ቃል ሄድንባቸው እንጂ ይጋገር የሚሰሩትን ሪዞርቶች በደም ከተመለከት በቱሪስት መዳረሻ ደረጃ ካያቸው ዓለም ላይ ለሆሊዴይ የተባሉ የተሰሩ ከዚህ በሽጥፍ የሚያማምሩ በጣም በጣም የሚገርሙ በሚሊዮን ሰዎች የሚንቀሳቀሱባቸውና የሚሄዱባቸው የቱሪስት ሪዞርቶች አሉ። አንድ ትንሽ ሃይቅ ጋር ወይ ውሃ ቋጥረህ ምናምን ነገር በምትሰራው 20 እና 30 መኝታ ቤቶች ባሉት ሪዞርት ላይ ሀገርን የሚቀይር የቱሪስት ስመት ማምጣት የሚባል ነገር ተረት ነው የሚያወራል ያለው። ሜቢ የሱ የመንግስት ባለስልጣናትና ዘመዶቻቸው እየሄዱ ይዝናኑበት ካልሆነ በስተቀር
وينم كوتش أجر يمي ما توي إثيوبيا وين تك إثيوبيا كارفو نبست تكر لقيت اللي يكون ما يشين ميك أجر يمي شيل يا يا توريزم مثلا اللي هو يمي شيل وعائلة تدربو يمي كارفو كتفات رومي يعني كتفات بتأمن ما يسالت هالو إن ده زين ده يعني نجرين بيهون يا مسرات ما بتيلو مسرات هاي وش جروش هالو بدنو بلم منا ميمتا بس تقطع ميمتا عنزب اللي يكون هذي هز بنش جرين ياك على النجر ريسر ربتي ميجبا قدينونا هي راسو سميت بشاب ماسك قدم بهزب ورفت على يميك عمر عندسو نو نه باندانو يبلا له نا بمن عينت قانقانو هزب تميالو أربعينوش ناچو هزب مقدر يقوم هزرفع يقوم هزب سلام وقت ويجبا كرمي أكفوك كبيت مندس كمي بلاش الله تونا كروش كم باتا ولو يك هزب يقدم ستل أنت أنا أربعينيا، ها؟ أول مثال، أربعلات نو مثلاً يلا لو بمرأوي يعني مثلاً شف شف أكيدا ستبقى كونت كان بحالا أدواء متاسبة أقومكم أشوف شو بقولين سير، بنا شف شف بلت بنا لما نقدر إني أنا مش بمدنو من نونا ببندا نتنونا جلم دنيا، بندا مبالي الله بنا شف شف بلت نبر. إذا دراش مستقيم تو يا شباب شغل لك سوواش ناچو بانداوچ يميلك بمنگل لا يتسرى يتفسسو ينسقان دم سايقر سايتن ساي سايدك إذا بوتا لا يتگينتو اندزا لك چبچبانا وداس يميساتو لذا بال تبلو يتكفته شامبين يميططو انا كوكيس يميقرطمو سوواچ انزي ناچو باندا بچا አይደለም ይሄ ሪሊ ያረመነነት ጥግ ምናልባት አቶ አንደርጋቸው ከ كسو سو عندن يون تاموال عندن يون ليلة لمستني الله ونتلا من ناقر اندي بيل اونا بي يامد اندي هنا اندي عدر رغة منمي ميش عمرو ناقر اللهم عندن يون إلي يلتنو چاركون تلو عبدا بلن نگر جن تاكوامي يهونو عبي ين يمي نقفو يمي تاچو اي ناقر تسرى بلو عبر لمن عنا چبه چبم دي عندن ديكزي ملکامم ناقر سي سرى بدلي اندي زيانت عقر نيم يوكل تاريك نيم የሚዘክር ነገር ሲሰራማ ይሄንን አለማመስገን ንፉግነት ነው የሚሉ ወቅት አራቂዎች ወገኞችም አሉ። እነዚህም ጭምር ናቸው በዚያ አጋጣሚ መተቸት ያለባቸው። ትልቁን የሀገር አደጋ ይዞ የመጣለውን ህዝብን ወደ አደገኛ የእልቂት ታሪክ ውስጥ እየከተተ ያለውን ድርጊቱን ትተው በዚህ ብቻ እናመስግነው ማለት ምን ማለት ነው? እንደው የኛስ አስተሳሰብ የኛስ አመለካከት እንደው ባላንስ የሚደረግ ነው ይሄንን በዚህ ሚዛን ላይ አስቀምጠን አይቆይ ይሄን ስለሰራ ይሄን ለጊዜው እንድተው የምንለው ነው ወይ እንደው እነሱንም በተመለከታቸው ብዬ ያ ምንም እኔ እዚህ አሁን ያለውበት አገር ለንደን ላይ የእንግሊዝ አምባሳደር ያለበት አንድ የዋትስአፕ ግሩፕ አለ እና የተሰባሰቡት ሰዎች በአብዛኛዎቹ ያው አምባሳደሩን አይነት አመለካከት ያላቸው ናቸው ግን ደው አስገብተው ተተውኛል እና በየጊዜው ምናምን ነገር ሪዞርት ተገነባ ሲባል ይለጥፋሉ ሆቴል ተገነባ ሲባል ይለጥፋሉ አዶም ተሰበ ይለጥፋሉ እና በየጊዜው ደግሞ ነው ኮንትራስቲንግ የሆነው ሌላውን ገጽታ ደግሞ የሚያሳይ ነገር ይለጥፋሉ አሁን በቀደምለታ የመታሰቢያውን ሲለጥፉ ያደውን የመራ ያንን በአደባባይ ያልወጣውን የመራ ግድያ ጭምር ያንን የልጁን ምስል የሚያሳየው ጭምር ይላኩኛል ያማቸዋል የሚገርም ነገር ነው እና ወደ ስድብ ይሄዳሉ እና እኔ በቀደም የመለስኩላችሁ እንዴ አድሚት ቆላችሁ የምልጠለጥፈው ነገር ካልተስማማችሁ ማባረር ትችላላችሁ እኔ አልወጣም ማባረር ትችላላችሁ እየሰፈላችኋለሁ እንዲህ አይነት ነገር ምለ በዚህ ደረጃ ሀገር ቅድም የዘረዘርናቸው ጉድ የተሸከመች ሀገር እዚህ ቦታ ላይ አንዲት ነገር ሰራ አብይ ብለ እሱን እንደ ውሻ አጥንት እንዳገኘ ውሻ አንጠልጥለ መሮጥ ጤነኛ ነው የሚል ምነት የለኝም ያለ ምክንያቱም ይሄ የንፉግነት እኮ አይደለም ቅድም ነገር ገልጬልሃለሁ እኮ ምንም ባልሰራበት ሰዓት ላይ ገና ለገና ይሰራል ብለን እኮ ጥብቅና ቆመናል እኮ ለዚህ ሰውዬ እኔ ብዙ ፌስቡክ ላይ ምናምን አልጽፍም ብያለሁ እሱ ወደ ኋላ ተመለስና የጻፍኳቸው ነገሮች እስከዛሬም አላወረድኩትም ያለው እሱን በመደገፍ የተጻፉ ጽሁፎች እስከዛሬ እዛ ድረሳሉ የዚህ አይነት ንፉግነት አይደለም እኛ ያሳየን ያለነው በተጨባጭ መሬት ላይ ያለው ዑነታ
زاري أودا متكسر يبلو أبي أسمرك وسيل عبرن للناج أبى تجيب إلا تيم ميسجلها جراو يونتانو ويانلو ميزانو كم يقدم كون نجريها له ميزانو كم يجيب باوبلاي وده كفاتنا كرفات يهدن سرعات اللي وجدوا كونه ما ذنك هذا اللي مقهون يازنون ياكو كتير نشون نجار هي سرعات كم يجيب باوبلاي يقفنا يزرفنا يسرع هاجر سرعوا يبرت تهدا ومنو يتنسى نگروش کنده است که کل قادرلم وای لیلا دوی ریزورت اندی سر لیلا فابریکان دیکت انتو قادرلم میان اندی وگر کویان میان زاید ارسوال مقام مدنگ قادرلم منو میان نه این نو متعهد لببتی علوم ما اسوم مقدم تنگ اگرند کو من نه چون مکنده هنیه تی مسلو نگروش چیز بیارد که یه گدالک به یه گزیو لتتتتشلالن እሱ ተከተሉን ወንድ ጤነኛ ሰው ያግሪቶን ፖለቲካ በመዘን ያለበት ያግሪቶን ማህበራዊና ኢኮኖሚ ህይወት በመዘን ያለበት ሌላው ነገር በሙሉ ከዛቢያው ተላቆ እየፈረሰ ባለበት ሰዓት ላይ ይሄንን የሚያደርግ ሰው ነው አገር ተጠናክራ እንድትወጣ ማድረግ የሚችል ወደ ተሻለ ነገር እንድትሄድ የሚገፋት ይሄ እኮ በጀመር ነው መንገድ እየዘቀጠ የሚሄድ እየባሰበት የሚሄድ ነገር سرن دي سرد درغو جراشو مهاجرين توا اللون نو عندي قفاية ميا درغ نغرن بكنا تو ماهون يميلو ميبالو تنغرون جكو يسرر قوني متو يسو يتو تو پاركو كو سرطو قطو وكو اغروال تشاشا لو يودا جندت پارك سرطو يقدر يونو يچ امبر رالو لائبراري نا يساينس ميزيو مقمبتو اكونيميو يدقا قنو يمتو اللو مهاجرين سبيكلاشن يچ امبر رالو بس نگوچون بسر رای چو کتر کو لیلا و ثاله یه میشاشال مسر تاویی هونه یه اگر نه یه مهابر سمن هلون نه دننتی میاد اب نگر کو بی سران نه بیا وقت آب کو اگر ای توام کام بریلا تا اکم لیلا نگر لیگم با کو بیل کنم ریال گید دلم لیلا و ثاله میه سر راست رو انتون دل نبر انتون دل نبر انفکر لات نبر آن نکاو وم نبر کال بی ایه اگر اگر نمیپار نگر توتالی لیات افال لیافرس عندت أرزلة وسطو قدلة هفلة أقوماتن سو قدلة وده قدلة هفلة ميقى فابت الدل يميسات أوم هنيت أم مشاش ولد ليلا بوتا يسرعون بقونا قر يتملك كثاجو يميل بلا عيناتشون لتشافناتشو يميل كركر إهنن ما نبلي كبلا يكبا ميال تكرات الموني اللب نين دوم عندان نقزي تنلك تك أومي اللب وده فيسبوك وده تويتر يمال متعبت وده ميديا يمال متعبت عندو مكنيات አጀንዳ ነው የሚሰጡን እነሱ አበይ በብልጽግና የሚባል ፓርቲና አበይ እኔ በጥሞና ነው ነገሮችን የማጠናው አንዱ ትልቁ ስራቸው ላንተ አጀንዳ በመስጠት አንተ 15 ቀን ባንድ አጀንዳ ላይ እንድታተኩር ነው የሚያደርጉ ያለው መደዳው የሚሰሩት ነገር ተመልከት ወደባሉ ያንን የወደብ ጉዳይ ምንም ነገር እንደማይወጣው ከቀን አንድ ነው የተረዳሁት ያለው የሆነ ነገር ጽፈበታለሁ ይላል ሁለት ዲስፐሬት የሆኑ መሪዎች ሁለት ማያጃና መጨበጫ የጠፋቸው መሪዎች ማያጃ እና መጨበጫ የሌለው ስምምነት ያደረጉበት ነው የትም አይደርስም ነው ያለው ያ በማግስቱ ጀምሮ ነው ችግር ላይ ወደቀው ሆኖ የሶማሌው ፕሬዝዳንት አብይና ያቆም እንደዋሸው የጽፈ ነበር ነገ ጠዋት ምን እንደሚለው ሳይ ደነግጣል ነው ያልኩት ያለው ወቀና ለመስጠት አልተስማማን ጥራት እናረጋለን ነው የሚል ነገር ነው ማግስቱ የተናገረው ያለው ነገር ግን ለኛ ግን አጀንዳ ተሰጥቶናል አብይ በሶማሌ በኩል ወደብ ሊያመጣ ነው ወደብ አይደለም ያለው ሶማሌው ሰው ይሆነ ነገር ወራል የ50 አመት የወታደር ካምፕ መሆን የሚችል እንጂ የንግድ መርከቦች ጭነት የሚያራግፉበትና የሚጭኑበት ወደብ አይደለም ብሎ ፊልፊት ተናግሯል ያለው ወደብ አገኘን ለ200 ኪሎ ሜትር በሶማሌ መሬት ላይ ተንቀሳቅሰ ገብተ ለጦር ካምፕ የሚሆን መሬት ስለሰጠ ኢትዮጵያ በራሷ ቁጥጥር ስር ሁሌም ማድረግ የምትችለው ኪራዩ ሲያልቅ ማትባረርበት አይነት ከራሷ መሬት ጋር የተቀላቀለ ወደብ የፈጠረች መስል አድርጎን ያቀርበልን ያለው እንዲህ አይነት ውሸትና ቅጥፈት መናገር ነው ባንዳነት ነው የሚል ያለው ህዝቡና ህዝቡ ወንድ ነገር ልንገር ያለው ህዝቦቱ በኢትዮጵያ ውስጥ ምናምን ነገር ድጋፍ አላደረገም ያ ስምምነት የተፈረመለታ ከመቃቸው ሰዎች እኔ ከመንግስቱ ስካሉ መረጃ ደርሶኛል
عندهم يمنعس مكينان دايكا عندهم يمنعس هذا بس هذا نكادري دايكا إن وزن أوره ثلاثة في يمنعس ممبرينه هذا ما هو تو بمنعس مكينوتش بكادرو تشوفنا بس أنا تشوف مكينوتش كلاس في يادر رجع هنا غير سيلبرت إن يادر قوي ميل ممبرين كمنعس نيوتو يا دي سبعة كتما حس بهون زاري زاري نو مله هلو زي بنس أنتنا ده هي وش أجر فرنجي أجر بول ميسر ربط أستيت ميسر بس بتدل هيوتوننا يك أرينا يتماتي مواجا نا ودبت يا كده لو بقولت شيء ما مارن بس زلا يتيني وكلمة بسات أو إشي على اللي بقول بتأجيكوا زت أنا زت أي نت زت أي ما توصل ي يتماتي منا يك أري واجا استحقلي اللي يندم ميلا كلون يا لو يا وشات مهونو بس زي ساتلاي ዋናው አንገብጋቢት ጥያቄ እንዳልሆነ ሌላ መቃለል የሚችሉ መልክ መያዝ የሚገባቸው ነገሮች ብዙ እንዳሉ እንኳን የተማረ አይደለም ያለው ያልተማረ ሰው ያቀዋል ያለው እና እንዲህ አይነት አጀንዳ በመስጠት እንድንናገር ነው ሰሞኑን ዛሬ ነው እናም ነገር ሰማሁት ነገር አለ አማርኛ የአፍሪካ ድምጽ የአፍሪካ ማህበር ኦፊሻል ቆም እንዲሆን ኢትዮጵያ ጥያቄ ያቀረበች ያለ ሌላ አጀንዳ መጣለ አሁን እንግዲህ ይሄ ምን ይዘት ጮሃል አንተ ምን ለማለት ነው ትላለህ ሚዲያው በሙሉ ፌስቡኩ በሙሉ ትግል የሚደግፈው አክቲቪስት በሙሉ እነሱ ይሄውና የኢትዮጵያን ታላቅነት እንዲ ለማድረግ አማርኛ የሚባል ቋንቋ ምናምን ነገር የሥራ ቋንቋ እንዲሆን ጥያቄ ኢትዮጵያ ያቀረበች ስለተባለ ጥባ አማርኛ የሚባል ቋንቋ ለለማ አማርኛ የሚባል ፊደል ማየት የማይወዱ ሰዎች ይሄንን አደረጉ ብለ አጀንዳ ታደርጋለ ትርጉሙ እኮ ብዙ ነው አማርኛን ቋንቋ መናገር ስሪታቸው እኮ አንድ አይነት ነው እኮ የነበቀለ ጋርባ ንግግሮች ሰምተሃል ያ አዲስ አበባ ከተማ ውስጥ የሚደረገውን የባንክ ገንዘብ ማስገቢያና ማውጫ ላይ ሁሉ ሳይቀር ምናምን ነገር ቋንቋ ኦፊሻል ቋንቋ የሆነ አማርኛ ሆኖ ሳለ በኦሮሚያ የሚሰበት ሁኔታ ውስጥ ገብቷል። በየቦታው ላይ ያሉ ማስታወቂያዎችን ወደዛ እየቀየሩ ነው። አንድ አዲስ አበባ የሁሉም ህዝብ ከተማ የፌደራል መንግስቱ ከተማ ሆኖ ሳለ በግዴታ በየትምህርት ቤት ኦሮሚያ የምትማርበት ምንም ምክንያት ሬቆምቋ ሰው ለሚማራ ላይማርም የሚል ክርክር ውስጥ ማልገባም በዚህ መንገድ ለሚመጡ ሰዎች እንደው ጭራሹን ምላሽም ማልሰጥም ያለ የተሰራ ያለው እንደዚህ አይነት ነገር ነው ከመጀመሪያ ጀምሮ አማርኛን ቋንቋ በትልቅ ቦታ ላይ ለማድረስ የሚፈልግ ሰው የጥቁር ፊደል ይዘ ባንም የለም እንዲህ አይነት ፊደል አድዋ ላይ ዘምተህ ይሄን ፊደል ወደ ላቲን ፊደል እንዳይ ለመቀየር የመጣውን ጣሊያን አሸንፈ አያት ቅድሚያ ታሸንፎ በዚህ ቋንቋ የኦሮሚያ ጋዜጣ እየወጣ በነበረበት ሀገር ላይ በዚህ ቋንቋ መጽሐፍ ቅዱስ በተጻፈበት በዚህ ፊደል መጽሐፍ ቅዱስ በተጻፈበት ሀገር ላይ ብድግ ብለህ ያዳው መታሰቢያን የውጭ ወራሪዎችን ለማሸነፍ ማስተዋወቅ አቆምኩ ብለህ የባሪ አርጎ ሊገዙ የነበሩ ነጮችን ፊደል ግን ነው መጠቀመው የሚል ደረጃ ይዘቁ በእና ሌላ ነገር ማለት ስትጀምር ነው ችግር ውስጥ የምትገደው ባንዳ የሚል ቃላት የምትጠቀመው አሁን እንዲህ አይነቱ ነገር ላይ ነውኛ እንግዲህ የፖለቲካ ኮሬክትነስ ተብሎ ያላነሳቸው ነገሮች አሉ ብዙ መዘዝ ያላቸው ነገሮች አሉ እዛ ሀገር ላይ የነጭ አምላክነት እንዴት አድርጎ ኢትዮጵያ ውስጥ እንደገባ ኢትዮጵያዊ ሴቶችን በሙሉ ነጮች በቅኝ ግዛት መልኩ ባይገዙንም በተለያየ መንገድ እንደዚህ ሰዎች መካከለ አስተካከው አስገብተው ምን ያህል አገሪቱ ወለ ችግር እንደጣሉ ከቋንቋ ጀምሮ ከሰንደቅ ዓላማ ጀምሮ በሙሉ ያለው ነገር በሙሉ ይሄ የራስህ የሆነውን ትልልቅ እሴት ባለማክበር በመናቅ ላይ የሚመጣ ነገር ነው እና እነዚህ ሁሉ ትርጉም አላቸው ኮምፒውተር ኮትን በቻይና እና በጃፓን ቋንቋ ነው የሚጻፈው ያማርኛ ቋንቋ አክብሬ መጣለሁ የምትል ከሆነ ልንገር ያለው በማችል ወይ እንግሊዝኛ ቋንቋ ተባበሩት መንግስታት ይርዳተና ይሄንን ነው የሚያደርጉትና ብቻ አይደለም በቃላቸው ያጠኑ የሱ ሚኒስቴሮች አጼ ኃይለ ሥላሴ በምንም አይነት መንገድ ከነሱ ያላነሰ የፈረንሳይኛና እንግሊዝኛ ቋንቋ ነበራቸው መንግስቱ ኃይለ ማርያም በደንብ ነው ማቋቋለው ከነሱ የተሻለ እንግሊዝኛ ቋንቋ መናገር ይችላል ራሽያኖች እንግሊዝኛ መናገር አቅቷቸው አይደለም ያለው በተባበሩት መንግስታት በተለያየ ዓለም አቀፍ ስብሰባዎች ቻይናዎች አቅቷቸው ነው ጃፓኖች አቅቷቸው ነው
አንዳቸው በእንግሊዝኛ ሲናገሩ አትሰማም። ምክንያቱም ለሀገራቸው ቋንቋ ካላቸው ክብር ነው ይሄንን የሚያደርጉት ያለው። አንተ እየተንተባተብክ እኮ ነው መንገር ያለው። በተለይ የተለመደ ነገር ነው ከዚህ ከወያኔ ጊዜ ጀምሮ በየኢንተርናሽናል መድረክ አስተርጓሚ ተቀምጦልህ ካንተ አክሰንት በላይ በተሻለ አክሰንት ቋንቋን እንኳን ብትችለው ያቀርብልሃል ያለው። ያንን የተስተርጓሚ በተቀመጠበት በአማርኛ በክብር የራሱ ቋንቋ እንዳለው ሰው ንግግር እንደማረግ ፋንታ በእንግሊዝኛ ቋንቋ ንግግር የምታደርግበት አይነት ነገር የሚመጣው ያለው መሰረታዊ ሆነ ኢትዮጵያዊ ከሆኑ ነገሮች ጋር አጠብ ያለ ባንዳ ስለሆንክ ነው፣ ሌላ ነገር አይደለም። እንግዲህ አሁን እኔ እናንተ እየተነጋገር 40 ዓመት ነው እንግሊዝ ሀገር የቆየሁት። ሆን ብዬ ነው እንግሊዝኛ ቃላት ማላስገባው እንጂ እኮ ዝም ብዬ በለቀው በእያንዳንዱ አረፍተ ነገር ውስጥ እንግሊዝኛ ቋንቋ መጨመር ይችላል። ይሄን ሁሉ ሰዓት አውርተን እንግሊዝኛ ቋንቋ አለ የለም አንድ ቃል ለመጠቀም በተቀመመ ወደ አስተካክዬ ያረማታለሁ። ነገር ግን ለሶስት ወር ከአዲስ አበባ ወጥቶ የማያውቅ በስነ ስርዓት በእንግሊዝኛ ያልተማረ የመንግስት ባለስልጣን በኢትዮጵያ ቴሌቪዥን መጥቶ ግማሹ በእንግሊዝኛ ነው የሚናገረው ያለው። በእንግሊዝኛ ቃላት ሲሞላበት ነው የምታየው። የመንግስት ባለስልጣን ሌላ ቦታ። እነዚህ በሙሉ የተዋረደ ራሱ ለራሱ ክብር የሌለው የባንዳ ሜንታል የባንዳ ስነ ልቦና ያለው ሰው የሚሰራው ስራ ነው። ስለዚህ እነዚህ ሰዎች እንዲህ አይነት አጀንዳ በሰጡን ቁጥር እኛ ይሄንን አጀንዳ እየወሰድን መጮህ የለብንም። ትኩረት ነው አሁን ምንድነው ታዲያ የምትሰራው ወደሚለው ነገር ብትመጣ እኔ ይሄ ገብቶኛል። ትኩረት መሬት ላይ ያለውን ትግል በሚገባ መደገፍ የሚቻልበትን ስራዎች መስራት ብቻ ነው። ማንንም ቢጮህብኝ ማንንም የፈለገውን ነገር ቢናገር የፈለገውን አዲስ አጀንዳ ቢያመጣ ለሁለት ለሶስት ደቂቃ ምናምን ነገር መለከተዋለሁ ወይንም መባል ያለበትን ነገር ካለ ከአምስት ደቂቃ ካልኩ በኋላ ወደ ዋናው ስራዬ ነው የምመለሰው። እንዴት ነው ከዚህ አስከፊ ስርዓት ራሱን ነፃ ለማድረግ እየታገለ ያለው የአማራ ፋኖ መደገፍ የሚችለው? እንዴት ነው በአነስተኛ መስዋዕትነት በከፍተኛ ፍጥነት የዚህን ስርዓት እድሜ ማሳጠር የሚቻለው? እንዴት ነው የሚቀጥለው የሚመጣ ስርዓት ከዚህ በፊት የነበሩትን ሰዎች በሙሉ አስወግዶ ቅድም ያነሳናቸውን ለአንዴና ለመጨረሻ ህዝብ ሲመኝ የነበረውን ግን ማግኘት ያልቻለውን ሰላም፣ ብልጽግና፣ እኩልነት የመሳሰሉትን ነገሮች እንዴት ነው ማግኘት የሚችለው? በተለይ እንዴት ነው እንዲህ አይን ባወጣ መንገድ ህዝብን ደሙን የሚመጥ ሌላ ኃይል እንዳይመጣ ማድረግ የምንችለው? ዘራፊ ማን እንዳይመጣ ማድረግ የምንችለው? ምክንያቱም የሁሉ ነገሮች ምንጭ እሱ ነው። ዛሬ በኢትዮጵያ ውስጥ የሚታየው የከረረ ብሔረተኝነት በሌሎች ቦታዎች ላይ በስፋት በምናደርገው ውይይት እንመጣበታለን። ምንጩ ዋናው በኢትዮጵያ ውስጥ ያለ ውሱን የሆነ ሀብት ነው ያለው። ያንን ሀብት ለመቀራመት የሚደረግ ትግል የፈጠረው አጀንዳ ነው። በዋነኛነት ነዳጁ ይሄ ነው። መጀመሪያ ሲነሳ የቋንቋ የባህል የምናምን እኩልነት ሊል ይችላል ያለው። የእሱ አይነት ነገር ካበቃ ብዙ ጊዜ ሆኖታል ያለው። ዛሬ በብሔር ፖለቲካው በኩል አቋርጠህ ስልጣን የምትይዝበት ያለ እውቀትህ ያለ ችሎታህ ስልጣን የምታገኝበት አሁን የምነግርህን አይነት መንገድ ዘረፋ ማካሄድ የምትችልበት ሁኔታ የሚፈጥር እድል እንዳለው ስላወቀ የነቀዘ ኤሊት ነው ይችን ሀገር እያተራመሳት ያለው። እንዴት ነው ከዚህ የነቀዘ ኤሊት ይህንን ህዝብ የምንታደገው የሚል ጥያቄ አንስተን መልስ መመለስ መቻል አለብን። በጣም ነው የማመሰግነው አቶ አንዳርጋቸው፣ ሰፊ ጊዜ ወስደን ተወያይተናል። እውነት ሌሎች አጀንዳዎች ሌሎች ርዕሰ ጉዳዮችም ነበሩ። ካለው የጊዜ ሁኔታ አንጻር ከዚህ በላይ መዝለቅ አንችልም። ያው በተከታታይ ይሄ መድረክ ተዘጋጅቷል። የኢትዮጵያ ሳተላይት ኔትወርክ ገብቷል። በሳተላይት በየቤቱ የምንታይበት እድል እየተፈጠረ ነው። ስለዚህ አቶ አንዳርጋቸው በዚህ ትግል ላይ በአጠቃላይ በሌሎች መሰረታዊ ነገን በሚያሳዩ አጀንዳዎች ላይ በተከታታይ እንደምትቀርብ ተስፋ አድርጋለሁ። ጨርሰናል። በጣም ነው የማመሰግነው አቶ አንዳርጋቸው። በጣም ነው የማመሰግነው። እኔም በተለይ ዋና ዋና ቁም ነገር ያላቸው ትልልቆቹ ጉዳዮች ላይ በተከታታይ የሚደረጉ ውይይቶች ያስፈልጋሉ። ለሱ አይነት መድረክ አዘጋጁ። እነዚህ በአንድ ጊዜ 10 12 አጀንዳ የሚነሳባቸው ውይይቶች ጥልቀት ወዳለው ነገር አይወስዱንም እና ያ በጣም አስፈላጊ ነው። ይሄም ያስፈልጋል፣ ግን ያም በጣም አስፈላጊ ነው። ለሱ መድረክ አዘጋጁ ነው የምለው። አመሰግናለሁ መሳይ። በድጋሚ በጣም አመሰግናለሁ አቶ አንዳርጋቸው ጽጌ ፖለቲከኛ። እንግዲህ እንደ ሁሌ ሁሉ ዛሬም በተመልካቾች ስም በኢትዮጵያም እንዲሁ በሚመለከቱን ተመልካቾች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።